بسم آب وولد ومنفس قدوس أهدو أملاك آمين بكريستوس كريستيان بولد ولود بمنفس قدوس منفسيان يتبالاتشو يا كريستوس بيتسابوش يا ناتاتشين يا كدست دنجل مريم يا سرات بكرات لجوج ولاتشوهم بيالاتشو بيت بوددن بافكرن بجيتاتشين بمدانيتاتشين بيسوس كريستوس فتصوم سلامتا سلام للاتشو دالو كدمياتشين يهنن كان ساعات دقيقة باركو قدسو اغزيابير لزي لتكدسك انا درسونا لنا لكدست سلاسي كبر مسكانا يقباو عطل يمنا ناتو ناتاتشين ولاريت عملاك مبزوان لسماع تراروا كبر مسكانة دراساتهم انكوان لكدوس عدامنا لكدست هوان اندزيوم لناتاتشين لسماع كدست عرسيما اندزيوم لماريام انتفرت اندزيوم لماريام جيبساويت انا بسنكسار لتذكروا لميلو كدوسان سماع تدناغل منكو سيان متاسبيا كبروال بسلام بتينا درسنا دراسات تكتاتايوش بيتسب ولاتشوهنم بمقبعو لاي فتصوم بهونو بكريستوس سلامتا انداك عرب كلاچو إهينن قد درسانات سنكسار يمتسامو بدقامي اندات رسو هول جيزيم عان دبرچو قوها بمازدگات جيت إهينن قد لأمناچو سالياچو سمتاچو بس امونا بتتأتوت كازاچو دوويت فوسالاچو بتتمكوت كازاچو كاغانن تسرات تفتالاچو اندزيوم ببيتاچو يتلاي منفس بيلاك ويم تلكم كهونه كالم متفتشوبت متاباررووبت يمتتطبقوبت سلاهونه هولاچو ميهن اندتادرغو بقدسانو سمت ايقبلاچو اجيك بتام دس يالينينا يبرتاو سيهون እናንተም ደሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም መመናን ሼር በማድረግ ራሳችሁም ላይክ በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ ሰብስክራይብ በማድረግ እንድታገዙኝ በእውነት ሁላችሁንም እጠይቃለሁ የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከህይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይሄንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል በሶስተኛ እንግዲህ ያገልግሎታችንን እንድትደግፉልን በተለይ ቴንክ ዩ የሚለውን ባተን ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታገዙን ሁላችሁንም ጠይቃለሁ በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጣላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገርል ድርሳናት ሰምታችሁ ህይወታችሁ ብዙ የተቀየረ እንዳላውቃለሁ ጥቂቱን እየመጣችሁ እየነገራችሁ ይነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል ብዙዎቻችሁ እየላካችሁልን ነው እናመሰግናለን አሁንም ከሁላችሁ ይሄንን ተጠብቃለሁ እኔም እንዲህ ያደረኩ አስተላልፋለሁ የእግዚአብሔር ክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት ጠይቃችኋለሁ ማለት ነው እህታችን ልካልኝ ታቀርብልናለች ከራሷ አንደበት ሰማለች በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የቅዱሳን ዝክር ፕሮግራም የምትከተሉ የልዑል እግዚአብሔር የእመቤቴ የቅድስት ድንግል ማርያም የአስራት በኩራት ልጆች በእያላችሁበት የእመቤቴ ማርያም ጥበቃና እርዳታዋ አይለያችሁ ወንድማችን ብርሃነ ስላሴ የት ነው መስከረነቴን የምሰጠው ቤተክርስቲያን ቆሜ እፈራለሁ አውደ ምረት ላይ ቆሞ እንደዚህ ብሎ በመናገር እፈራለሁ በጽሑፍ ሰጥቼ እንዲነበብ ላድርግ
የሚያነበው ሰው ደግሞ የኔን ጽሁፍ ተረድቶት ወይ በደንብ ላያነበው ይችላል እያልኩኝ ስጨነቅ ነበረ። ይህንን በማምጣት ደስ ብሎኛል። የአገልግሎት ዘመን ይባርክ፣ ጅማሬህም ፍጻሜህም ይመር። እመቤቴ ቅድስት ድንግል ማርያም ለእኔ ያረገችልኝ እመቤቴ። በአዲስ አበባ ነው እኔ የምኖረው። የሆነ ሻይ ቤት ነበረኝ እና ያንን ሻይ ቤት እኔ ከ10 ዓመት በላይ ሰርቼበታለሁ። አንድ ቀን ከሀረር ታላቅ እህቴ እኛ ጋር ትመጣለች፣ አዲስ አበባ ለኮርስ ማለት ነው። ከምትሰራበት መስሪያ ቤት ለኮርስ ብሎ ወደ አዲስ አበባ ይልካትና እኛ ጋር ትመጣለች። ከዛ አንድ ቀን ሲመችሽ እኔ ጋር ነይና ምሳ ትበያለሽ አልኳትና እሺ ብላኝ በተነጋገርነው መሰረት ሲመቻት መጣች። ምሳ በልታ እኔ ጋር ቁጭ ብላ እያለች በጣም እንትን ነው፣ በጣም ብዙ ስራ ነው የምንሰራው፣ ግን ትርፍም ብዙም እንትን የለውም። ለራሴ ግን የሚያንስ ነገር አይደለም። ተርፎ ሌላ ጠቀም ያለ ለኑሮ የሚሆን ቤት ለመስራት አንዳንድ ነገር ለማድረግ የሚሆን ነገር አይደለም እንጂ የሰው እጅ የሚያሳየኝ አልነበረም የምሰራበት ስራው። እና ለምን እንደዚህ የሰራሽ ጥቅም ከሌለው አረብ ሀገር ለምን አትሄጂም ስትለኝ፣ አይ እኔ እኮ መሄዱ ደስ ይለኛል፣ ግን ለኤጀንሲው የሚከፈል 7100 ብር አለ፣ ያንን ከየት አገኛለሁ ስላት፣ አይ ምንም ችግር የለውም እኔ አበድርሻለሁ ትለኛለች። እሺ አልኳትኝና በተነጋገርነው መሰረት እሷ ብር ልታበድረኝ ማለት ነው። ሻይ ቤቱን አንድ የሆነች መንገድ ላይ ቲማቲም የምትሸጥልኝ ሴትዮ አለች። እሷን አመጣሁኝና ዘመዴ ናት ብዬ ወኔ ወደ ጸበል ልሄድ ነው እና ሻይ ቤቱን እስክመጣ ድረስ ትስራበት ብዬ እሷን አስገባሁኝና ጠቅላላ የጎደሉ እቃዎቹንም እንድታሟላ ብዙ ነገር የሚፈለገውን ነገር እንድታደርግ ጸበሌን ስጨርስ እኔ ስራዬ ቦታ ላይ ልመለስ ተነጋግረን ለድርጅቱ እሷን አስገባዋትኝና እኔ ወደ ሀረር ሄድኩኝ። በሰዓቱ የ2 ዓመት ከ6 ወር የሚሆናት ኤዶም የምትባል ሴት ልጅ ነበረችኝ እና ተነስቼ ወደ ሀረር ሄድኩኝ። ሀረር ሄጄ ዛሬ እንደዚህ ነው ስባል፣ ነገ እንደዚህ ነው እንዲህ ተባለ ስባል፣ በቃ ዝም ብሎ ጊዜው ሄደ። 1 ዓመት ከ2 ወር ተቀመጥኩ ቆየሁና ከሌልታት አንድ ቀን ለታ ምን ይሆናል፣ ታላቅ እህቴ ከኔ ጋር በሃይማኖት አንድ አይደለም። እኔ ኦርቶዶክስ እምነት ተከታይ ነኝ፣ እሷ ደግሞ ሌላ ሃይማኖት ነው የምትከተለው፣ ጴንጤ ናት። ከዛ የሆኑ ፓስተሮች ከአዲስ አበባ ወደ ጅጅጋ አልፈው ሊሄዱ ሀረር እኛ ጋር መጥተው አረፉ እና አንድ ቀን ፕሮግራም ተይዞ ጸሎት ሲያደርጉ ካልገባሽ ስትለኝ፣ እኔ ሃይማኖቴ አይደለም ለምንድን ነው የምገባው ስላት፣ ትንሽ ሪጅድ የሆነ ነገር ባህሪ ያላት ያለችው ነገር መሆን አለበት ብላ አንድም ያዘጋጀችው ነገር ስላለ ነው። እኔ በሰዓቱ ግን አልገባኝም። እኔ ሃይማኖቴ አይደለም እናንተ ጸልዩ እኔ ለምን ገባለሁ ስላል ነይ ምናምን ብላ ስትጮህ እሺ አልኩና ገባሁ። ቁጭ ብዬ እነሱ ጸሎት ሲያደርጉ እኔ ሶፋ ላይ ቁጭ ብያለሁ። እነሱ ሶፋ ላይ አጎንብሰው በግንባራቸው ሲጸልዩ አጎንብሽና ጸልይ ስትለኝ፣ አይ እኛ ጋር እኮ እንደዚህ አይደረግም ስላት፣ ለምን እንደነሱ ተመሳሳይና ጸልይ ስትለኝ፣ ላላ እኔ እንደዚህ አላደርግም። ለምን እኛ ጋር እንደሱ አናደርግም። ቁጭ ብዬ ልጄን እያጠባ ቁጭ ብዬ እያለሁኝ መጨረሻ ላይ ጸሎታቸውን ጨረሱና እንትን አሉ። ከዛ በኋላ አንዱ ፓስተር ተነሳና እኔ ምን እያልኩ ነው በውስጤ እመቤቴ ቅድስት ድንግል ማርያም እየጠራሁ እናቷን ሀና ማርያምን ልጇን አባቷን ኢያቄምን እመቤቴ እናቴ ሀና ማርያም ስለ እናቴ እመቤቴ ሀና ማርያምን እጠራለሁኝ፣ ኢያቄምን እጠራለሁ፣ እኔ ልጅሽን ጠብቅኝ እያልኩ ክርስትና ስሜን እያስገባሁኝ እጸልያለሁ እና ከዛ እንደዛ እያደረግኩ እያለሁኝ መጨረሻ ላይ ምን ሆነ መሰላችሁ? ፓስተሩን በእሷም እንድጸልይላት ፈልጌያለሁኝ ምናምን አለችው እና ራሴን ይዞ ጌታውን ይባላል ፓስተር ጌታውን ይባላል እና ራሴን ይዞ መጸለይ ጀመረ። አሁን እኔ በውስጤ እየለመንኩን እመቤት የቅድስት ድንግል ማርያም አንድ የሳተ ነገር ያልሆነ ነገር ውስጥ በውስጤ እንዳይገባብኝ አንቺ ጠብቂኝ፣ ሁለመና የለ አንቺ ሰጥቼሻለሁ እያልኩ እየጸለይኩ እያለሁ የሆነ ነገር ይላል ይለፈልፋል። መጨረሻ ላይ ጨረሰና ደስ ይበላችሁ አለ። ደስ ይበላችሁ በፊት ጥቁር ጥላ ነበር የያዘችው፣ ቀይ ጥላ ይዛ ወደኛ ተቀላቀለች ምናምን ነገር ሲል፣ እንዴ እኔ በውስጥ ምን እላለሁ እሆናለሁ አልኩ እንዴ ሃይማኖቴን ቀይራለሁ አልኩ እንዴ ምናምን እያልኩኝ በውስጥ እያሰብኩኝ እያለሁ መጨረሻ ላይ ተነሳና ጨርሶ ጸሎቱን ቁጭ አለ። ቆዩና ትንሽ ጊዜ ምን ሆነ ስለ እሷን የማነጋግራችሁ አለችና ቆማ መናገር ጀመረች። ምንድን ነው ሲሏት ከአዲስ አበባ እኔ ሳመጣት ሃይማኖቷን
ማነው ሃይማ ከአዲስ አበባ ነው ሳመጣት ብር አበድሬያት ከአረብ ሀገር እንድትሄድ ነበረ ያመጣኋት። አሁን ግን ሳስበው ሃይማኖቷን እንደኔ የማትቀይር ከሆነ አንዲት ብር አልሰጣትም፣ 5 ሳንቲም አልሰጣትም። ሃይማኖቷን እንደኔ የማትቀይር ከሆነ እነ ጌታሁንም ሌሎችም አሉ ክርክር ጀመሩ። እኛ መጽሐፍ ቅዱስ አስተምረን ስታምን እሆናለሁ ብላ ስትል ነው እንጂ እኮ በእንደዚህ እንዲህ ካልሆነ እንዲህ አናረግልሽም ተብሎ ሊሆን አይችልም። አንድ ቃል ገብተሽላት አምጥተሻት አሁን ደግሞ እንዲህ አይነት ነገር ማድረጉ አይደረግም ሲላት፣ ና እኔ ብያለሁኝ ሃይማኖቷን ትቀይራለች አበድራታለሁ፣ ሃይማኖቷን የማትቀይር ከሆነ ደግሞ 5 ሳንቲም አልሰጣትም ምናምን ነገር ብላ ስትል፣ አሁን እነሱ ምን አደረጉ ሳይድ ላይ ለመያዝ ብለው እሺ አሁን አንቺ በጣም ብዙ ተከራከሯል። በጣም ሁሉም የየራሳቸውን ቢሏትም በተአምር አለች። ከዛ አንቺ ምን ትያለሽ ሲለኝ ጊዜ እኔ እንኳን ሃይማኖቴን ልቀይር ይቅርና አሁን አብረን ስለበላሁ ከእሷ ጋር አብሬ ስለበላሁ ስለጠጣ እንኳን አገሬ ገብቼ ንስሐ እገባለሁ። ከዛ በተረፈ ሃይማኖቴን ቀይሬ ጴንጤ ከመሆን አይኔ እያየ ጉድጓድ ውስጥ ብገባ ይሻለኛል። ለምን ዳንኤልን ከአንበሶች ያዳነ አምላክ የኔም አምላክ ነው። አሁን ምንድን ነው የምጠይቃት? እኔና እሷን ከኔ በኋላ የሚያነጋግረን የሚያገናኘንም ጉዳይ የለም። ትኬቴን ቆርጣልኝ ወደ አዲስ አበባ እሄዳለሁኝ። አዲስ አበባ ደግሞ ሄጄ የምጠይቃት ነገር መንገድ ላይ ቁጭ ብዬ ስለ እመቤቴ ማርያም ብዬ ልጄን ይዤ ስለምን አይታኝ 10 ሳንቲም ጥላልኝ ትለፍ። ከዛ በተረፈ እመቤቴን ይዤ የማጣው ነገር የለም። ወደ ሀገሬ መሄድ ነው የምፈልገው። ዛሬ ትኬቴን ካላመጣችልኝ ወይ ነገ ከጎረቤቶቿ ሳንቲም ለምኜ አሳፍሩኝ ብዬ ወደ ሀገሬ እገባለሁኝ ብዬ ተናገርኩኝ። በእለቱ ሄዳ ስትጠይቅ የለም ነገ ቆርጠሽ ለተነገ ወዲያ ነው አሏት። ሄዳ ትኬቴን ነገ ልታመጣልኝ ተነጋገርን። መጨረሻ ላይ የሚገርመው ነገር በማግስቱ ሄዳ ትኬቱን ቆርጣልኝ መታ ቤት ቁጭ ብላ ቆየችና ከዛ በኋላ ብድግ ብላ ተነስታ ወጣች። ከቤት መኪና ይዛ በዋናው በር ስትወጣ ባልየው ደግሞ በጓሮ በር በኩል ገባ። ከዛ መጨረሻ ላይ የሆነ ስልክ ሲጠራ ሰማለሁኝ። የደወለው ወንድሜ ነው ከአሜሪካን ሀገር። ከዛ ትንሽ አወራውና በልበል የሽን ማናግራት ምናም ብሎ ለእኔ ሰጠኝ። ከዛ አናገርኩትኝ እና እንደዚህ እንደዚህ ነው ብዬ በቃ አልተስማማንም ከእሷ ጋር። ምን ነገ ወደ አዲስ አበባ ሊሄድ ነው ስለው ምን ነው እዚህ ልትቆይ አይደለም እንዲ የመጣሽው ሲለኝ፣ አይ ሃይማኖትሽን ካልቀየርሽ አላደርግልሽም ብላ ያለችኝ። የፈለገ ነገር ይምጣ እኔ ስራ እንደማልፈራ ታውቃለህ። አገሬ ገብቼ የፈለግኩትን ስራ ሰራለሁኝ እንጂ በተአምር ሃይማኖቴን ቀይሬ ጴንጤ አልሆንም አልኩትኝ። በቃ አዲስ አበባ ከገባሽ በኋላ እናወራለን አለኝ እና ተነስቼ ወደ አዲስ አበባ ሄድኩኝ። አዲስ አበባ ከገባሁ በኋላ በሶስተኛው ቀን ነው በሁለተኛው ቀን ደወለልኝ። ለመሄድ ትፈልጊያለሽ አንቺ በእርግጠኝነት ሲለኝ፣ አዎ ታዲያ ሀረር ድረስ ለምን ሄድኩኝ? ብር እንድታበድረኝ ብዬ እኮ ነው አልኩት። ከላስ እኔ እልክልሻለሁ አለኝና ላከልኝ። 10 ሺህ ብር ላከ። 10 ሺህ ብር ደግሞ የላከው ፈረንሳይ ለጋ ሲሆን ታላቅ እህታችን አለች፣ ትልቅ እህታችን አለች። ከአንድ አባት ከአንድ እናት 9 ነን የምንወለደው። ከዛ ለሱ 10 ሺህ ብር ላከላት። ከዛ ደግሞ እዛ ተቀምጬ አንድ ጊዜ ሄደን ኤጀንሲ ሞከርን። ሌላ ደግሞ 3 ወር ቆየና በቃ ቆየ ተባለና ወረቀቱ ወጣ። እንደገና ደግሞ ሌላ ጋር ሞከርን፣ ሁለተኛ ጊዜ ማለት ነው። ከዛ እሱም አልተሳካም። መጨረሻ ላይ ምን ሆነ? ረጅም ጊዜ ቆየሁ። ከዛ ካሳንቺስ ደግሞ የመጀመሪያ የቤታችን ትልቁ እህታችን አለች። እሷ ደግሞ የሆነ ሰው አገኘችና አነጋግራ ኤጀንሲዎች፣ ከዛ ምንም ችግር የለም ለእርሶ የማናረገው ነገር የለም ምናም ብሎ ሲሏት፣ መጣችና ለእኔ ነገረች፣ ፎቶግራፍሽንና ዶክመንቶችን አምጭና ለሰው ሰጥተን እንሞክራለን ስትለኝ እሺ አልኳት። ከዛ የፎቶ መነሻ ስለሌለኝ እዛ ፈረንሳይ ለጋ ሲሆን ብሩ የተላከበት ጋር ሄድኩና ብሩን እንደዚህ እንደዚህ ፎቶግራፍ ተነስቼ ሌላ ጋር ልሞክር ነው ምናምን ስላት፣ አይ ሁለቴ ነው ትሞክር ያለው፣ ሁለቴ ሞክረሻል፣ አልተሳካልሽም፣ ካሁን በኋላ ምን የምታረጊው ነገር የለም ምናምን አለች። ከዛ በኋላ እሺ አልኳትና ተነስቼ ወደ ቤት ሄድኩኝ። ቤት ሄጄ ከጎረቤቴ 50 ብር ተበደርኩኝና ከዛ የተሰጠችኝን 50 ብር ይዤ ፎቶግራፍ ተነሳው ወሰድንና ለሰውየው ሰጠ ነው። በዛ መሀል በዚህ አሁን ፎቶግራፍ ተነስቼ 15 ቀን መሀል ወረቀት እስኪመጣ ድረስ እሷ ጠርታኝ 1000 ብር ሰጠችኝ። ከዛ ያንን 1000 ብር እኔ ለቤት ምናምን ነገር አጥፋፍቼዋለሁ። መጨረሻ ላይ እኔ ከራሷ የሰጠችኝ ነው የመሰለኝ አመስግኜ ምን ብዬ ወደ ቤት ተመለስኩኝ። በሌላኛው ቀን 15 ቀን ሲሆነው የላኩት ወረቀት
مطالب فيزا يمتا كذا بوحالا تملسكو يدكوننا اندغنا بليلانياو كان نغركوات اندزي اندزي ورقه لكي نبر ورقه يمطالين انا ابرن نهيدنا يا ايجنسيون كفايلين يالكوات عند نغر لنغرش اسو يلاكو ሁለት የተሞከረ ብሎ ነው ሁለት የሞከረሻል አልሆነልሽም በዛ ላይ ደግሞ አንድ ሺህ ብር ባለፈው ይወሰድሽው የባለፈው ለሱ የላከውን ብር ነው እና ብር ነው ጋር የለም ማለት ነው እሺ አልኩኝና ተመልሼ ምን አደረኩኝ እሺ በሞባይልሽ በየቤት ስልክ አላትና በቤት ስልኩ ሚስኮል አድርጊለትና የደውልልኝ ከዛ በኋላ አነጋግረዋለሁኝ አልኳት እሻለች አሻለልኝ ማይሆንም እኔ ይሄን ስልክ ያስገባውትኝ ለቤተሰቦችና ለኔ ነው እንጂ ማንም ሊጠቀምበት አይደለም ምን አምስትል እሺ ተነሳውኝና ወደ 4 ኪሎ ተነስቼ ሲሄድ የወንድሜ ልጅ አገኘሁት ኤፍሬም ይባላል አገኘሁትና በእናት ኤፍሬም ይደውልልኝ ስለጌቾ ሚስኮል አድርግለት እሱ ይደውላል ጌታቸው ነው የሚባለው አሜሪካን ያለው ከዛ ሚስኮል አደረገለት ደወለ እሱ ሲደውል እንደዚህ እንደዚህ ወረቀት የመጥቶልኝ ነበርና አብር የለም ማለት እንጂ ጄ ነበር ስለው አይ ባለፈው እኮ መሄድ አትፈልግም ሲሉኝ ተከፋፈሉት ብዬ አንድ ሺህ ብር አልሰጠሽም እንዴ ሲለኝ አዎ ሰጣኛለች ግን ለዚህ ነው ይሄ ነው ምንድነው አላለችኝም ልክ ከራሱ አንድ ሰጠችኝ አርጋኒ ሰጠችኝ ስለው በቃ እሱ ብር ነው እና አሁን አንቺ ወረቀትሽ ከመጣልሽ ምንድነው የፈለግሽው ሲለኝ እኔ ለጄንስ ቢከፈለው ነው መክፈል የፈለኩት ስለው በቃ እሺ እኔ ልከልሻለሁ ለማን ልላክልሽ ሲለኝ ለሷና ለሐረር ላለችውና እዚህ ፈረንሳይ ለጋለ ሲወል ላለችው አትላክ እንጂ በማንም ላካ ያገባኝም አልኩት ከዛ በራስሽ ለከልሻለሁ የምታረጊው ነገር አያለዋልና በራስሽ ላከልኝ ሲልክልኝ 10 ሺህ ብር ነው እሷ ሐረር ያለችው 7100 ብር አበድራይ ለመልስላት ነው እሱ ግን የማይመለሰው ለመቤት ቅድስት ድንግል ማርያም በሱ ላይ አድራ የተላከው ብር 10 ሺህ ብር ነው የማይመለሰው ግን አይደለም ሰርቼ ራሴን ሰው እንደሆነ ይፈልጋው ከዛ ያንን ብር ከፈልኩኝና ፕሮሰሲን ጨርሼ ወደ ዱባይ ነበር መጀመሪያ ሄድኩኝ ወደ ዱባይ ሄድኩኝ ዱባይ ሄጂ 4 አመት ሰራው 4 አመት ሰርቼ ደግሞ 4 አመት የሰራሁበትን ብር ሰው አጣፋብኝ አንዲት ብር አላገኘሁም ከዛ ወደ ምንድነው የገባሁት መቤት ቅድስት ድንግል ማርያም በቃ እኔ ሰርቼ ባገኘው ለኔ አልተፈቀደልኝ እና አሁን ደግሞ ሌላ አሁን አንቺ ባርከሽ ለኔ ያልሽውን ጥሩን ቦታ ፈልገሽ ለኔ ቦታ ፈልግልኝና ጥሩ ነገር ቆም ነገር የሚይዝበትን አርግልኝ ይሄንን ብር ያሰብኩ ያራት አመት የለፋውበትን እንድበሳጭ አታድርገኝ ብዬ ለመንኳት ከዛ ተነሳሁኝና ወደ ጂዳ ቀይሬ መጣሁኝ ጂዳ ከመጣው በኋላ እዚህ እየሰራሁኝ ክብሩ ይስፋ ለመድኃኔዓለም መቤቴ ቅድስት ድንግል ማርያም መቼ ምን እንጃ ምን ብዬ እንደምል አላቅም አሁን እኔ ቦታ ገዝቼ ቤት እየሰራሁ ነው ወደ መጨረሻው አካባቢ ደርሻለሁ እኔ ብዙውን ጊዜ ከዚህ አረብ ሀገር ብር እየጠፋባቸው ያንን ያሰቡ አይምሯቸውን ስተው ብዙ አይምሯቸው የተበላሸ ልጆችን አያለሁኝና እግዚአብሔር ሁሉንም ነገር ሲያረግ ምክንያት አለው በቃ ያኔ ያልተፈቀደልኝን በዛ ጋር ቢጠፋም እዚህ ጋር ደግሞ የራስ ያለውን ነገር ቦታ ገዝቼ ቤት እየሰራሁ ነው ያለሁት ወደ መጨረሻው አካባቢ ነው ያለሁት በእድሜ 60 አመት አካባቢ ነኝ እግዚአብሔር የተመሰገነ ይሁን እሰራለሁ ምን ድካም የለኝም ጧት ተነስቼ አምላኬ እናቴ መቤቴ ቅድስት ድንግል ማርያምን አመስግኜ መቤቴ ቅድስት ድንግል ማርያም በሰው ሀገር ስሪ ብለሽ ከላክሽ ልጅሽ መድኃኔዓለም ፈቅዱ ከሆነ እዚህ ቦታ ላይ አመጣኸኝ አባቴ መድኃኔዓለም ማይዝለውን ማይደክመውን ጉልበትህን ያንተን ስጠኝ አንተ ድካም የለብህም ምንም መስነፍ የለብህም ጉልበትህን ያንተን አድለኝ ብዬ ለመንኩት እግዚአብሔር መስክሬ ነው ድካም የሚባል ነገር የለኝም እየሰራሁ ነው ያለሁት ለኔ የሞላችኝ መቤቴ ቅድስት ድንግል ማርያም እኔን ያሰበችኝ እናቴ መቤቴ ቅድስት ድንግል ማርያም እናንተንም በጭንቅ በመከራ በሐሳብ ላይ ያላችሁን ታስብልኝ ከሐረር ራሱ ስመጣ 50 ብር ነበር ሰጣኝ የመጣሁት እሱ መንገድ ላይ አለቀ መንገድ ላይ ቆሜ ሳለቅስ ሰዎች አግኝተውኝ ወደ ቤት በራሳቸው መኪና አሳፍሮኝ ልከውኝ በጣም ከባድ ብዙ በፈተናዎችን ያሳለፍኩት ያን ሁሉ አሳለፉ እኔን እዚህ ጋር ያደረሰ አምላክ አሁን በፈተና ላይ ያላችሁ እግዚአብሔር ፈጥሮ ረስቶኛል የምትሉ ካላችሁ እግዚአብሔር ቀን አለው ለሁሉም ነገር በቃኑ በሰዓቱ እንደው ድንቅ በሆነ መንገድ ራሱ ይፈቷል እናቴ መቤቴ ቅድስት ድንግል ማርያም እጃችሁን ይዛ ታነሳችኋለች እኔን እንዳነሳችኝ እናንተንም ትያዝና ትደግፍና ታቆማችሁ እኔ ያደረስኩበትም አልፎም ታሳልፋችሁ ቆንጆ ቦታ ላይ ታደርሳችሁ ትግስቱና እድሜና ጤናውን ትስጣችሁ ሁሉ ነገር ሰው በህይወት ካለ ማያልፈው ነገር የለም መቤቴ ቅድስት ድንግል ማርያም ለኔ እንዲህ አድርጋልኛለች
أنيني سماج ما بيتي إن أنت نمتسماجو إنكدي زيهم كل لما تنفس يا بك أني أملك كبار المسكن ليلا معلن بليلا جزيل كالون ቃለ ሕይወት ያሰማልን ለእህታችን እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ ሪከርድ ያረጋችሁ በዋትስአፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ ለላካችሁልኝ ሁሉ በጣም አመሰግናለሁ ከዚህ በመቀጠል ደግሞ ገድለ አዳም ዘመስከረም 6 የሚነበበው በስላሴ ሰማንም ባለው አንድ አምላክ በሆኑ በአቦል በመንፈስ ቅዱስ መስከረም 6 ቀን የሚነበብ የአባታችን ያዳም የእናታችን የዮሐን ገድል ነው። ጸሎታቸው በረከታቸው አማላጅነታቸው ከብዙ አባታችን ከአባ ማቲያስ ከሊቃነ ጳጳሳት አለቃ ከአባ ባሲሊዮስ እንዲሁም ከነገስታቱ ከሁላችን ከህዝበ ክርስቲያን ጋር አጽንቶ ለዘላለም ይኑር አሜን። አዳምም ይጸልይ ዘንድ ቆሞ ነበር። ሕዋንን ስለመገናኘት በልቦናው ውስጥ ካለው ሐሳብ የተነሳ እንዴት እንደሚጸልይ አላወቀም። እስኪነጋም እንዲሆነ በነጋ ጊዜ ማዳም ሕዋንን ነይ ወርቅ ወደ ሰን ተራራ ተነሽ እንሂድ ስለዚህ ምክር ወደ እግዚአብሔር እንለምን ዘንድ አላት። ሕዋንንም አዳም ሆይ ምክሩ ምንድነው አለችው። እግዚአብሔር ስለጋብቻ ግንኙነት ያለ ተእዛዙ እንዳልፈጽም ያስረዳኝ ዘንድ እሻለሁ። አንቺንም ይሄንንም እንዳያጠፋን ሰይጣናት በመታሃተ ኃጢያትን ሲያደርጉ ስለታዩኝ ልቦናዬ ተቃጥሏልና አላተ። ሕዋንም አዳምን ወደ ምድር ታች ለምን እንሄዳለን? በቤታችን ቆመን ይሄንን ምክር ያስረዳን ዘንድ ወደ እግዚአብሔር እንጸልይ እንጂ መልካም ከሆነም ካልሆነም አለችው። አዳምም ለጸሎት ተነሳ እንዲህ ማለ። አቤቱ ፈጣሪያችን ሆይ እኛ እንደ ተደፋፈርን አንተ ታውቃለህ። በተደፋፈርንህም ጊዜ ብርሃናዊት ጸጋችንን ተገፋፋችብን። ስጋችን መብልን መጠጥን እና እንስሳዊት ፍትወትን ወይም ምኞትን የምትሻ ሆነች። አቤቱ ጌታችን ሆይ ያለ ትእዛዝ እንዳንሰራ እዘዘን እንዳታጠፋን። ካላዘስከን ግን እኛ እንሸነፋለን ትእዛዝን ወደ መተላለፍም እንመለሳለን አንተም ታጠፋናለህ። ይህ ካልሆነ ግን ነፍሳችንን ተቀበል ከዚህ እንስሳዊ ፍትወት እንረፍ። ይህ ተግባር የማይፈቅድልን ከሆነ ሕዋንን ከኔ ለያት እኔንም ከርሷ ለየኝ። ከኛም አንዳችንን ከአንዳችን ውሰድ አረቀንም። አቤቱ ጌታችን ሆይ እርስ በርሳችን በላያችን ጊዜ አጋንንት ምታት ያደርጉብናል ልባችንም ያሰፋናል። እርስ በርሳችን አምሮአችንን ያስጨንቁታል። እርስ በርሳችን ካልሆነ በማይታዩን ሁኔታ በፊታችንን። አዳምም ንግግሩን አቆመ። እግዚአብሔርን እውነት እንደሆነ ከሰይጣን ፈተና የተነሳ መታገስ እንደማይችል ወደ አዳም ቃል ተመለከተ። እግዚአብሔርም አዳምን ስላሰበው ስለጸለየው ጸሎት አዳምን አመሰገነው። የእግዚአብሔር ቃል ወደ አዳም እንዲህ ሲል መጣ። አዳም ሆይ ይህ ጥንቃቄ ከገነት ወደ ሐላፊዋ ምድር ከመውጣት በፊት ቢሆን ኖሮ መልካም ነበር አለው። ከዚህ በኋላም እግዚአብሔር ወርቅ ያመጣውን መልአክ እጣነ ያመጣውን መልአክና ከርቤ ያመጣውን መልአክ የመጋባትን ተግባር ያስረዱት ዘንድ ወደ አምላክ ላከ። መላእክትም አዳምን ወርቅን ውሰድ ለማጫ ይሁናት ዘንድም ለሕዋን ስጣት እርሷና አንተ አንድ አካል ተሆኑ ዘንድ ቃል ኪዳን አድርግላት የእጅ መንሻ እጣን ከርቤም ስጣት አሉት። አዳምም ከመላእክት ይህን ሰማ። ወርቅንም ወሰደ ለሕዋንም ጭንም ልብስንም አደረገው። በእጃቸውም ቃል ተግባቡ። መላእክትም አዳምና ሕዋንን 40 ቀን 40 ሌሊት ይጸልዩ ዘንድ አዘዟቸው። ከዚያም በኋላ ወደ ሚስቱ ይቀርብ ዘንድ ንጹህ ይሆን ዘንድ ርኩስ እንዳይሆን ልጅም ተወልድለት ዘንድ ዘርን ይዘሩ ዘንድ የዘሩትንም ከመሬት ይነቅሉ ወይም ይሰበስቡ ዘንድ አስተማሩት። አዳምና ሕዋንም የመላእክት ቃል ተቀበሉ። መላእክት ከእነርሱ ሄደ። አዳምና ሕዋን 40 ቀን እስኪፈጸም ድረስ ጾሙ። አዳምና ሕዋን መላእክት እንዳዘዟቸው ተኙ። አዳምም
ከወጣበት ቀን ጀምሮ ሕዋንን እስካገባበት ድረስ 203 ቀን ሆነው ይህን 6 ወር ከ23 ቀን ለአዳምና ለሕዋን የሰይጣን ጦርነት በእርሱ ላይ ጠፋላቸው በመሬትም እንደ ሥጋ መጠናቸው ይኖሩ ይሰሩም ነበር የሕዋን ጽንስ 9 ወር እስኪሆን ድረስ እንዲሁ ነበር የመውለጃዋ ጊዜ ተቃረበ ሕዋንን አዳምን አለችው ይህ ቤት ንጹህ ቦታ ናት በገነት ያሉ ምልክቶች በውስጧ ስላሉ ዳግመኛም እኛ በውስጧ እንጸልያለን ሰይጣን በእኛ ላይ ወደ ጠላት የድንጋይ ድንኳን ቤት እንሂድ እንጂ በርሷ ሊገድለን ፈልጎ በእግዚአብሔር ትእዛዝ ተያዘች ተከለከለችን ቤትም ሆነችን አዳምን ሕዋንን ወደዚያች ቤት ወሰዳት የመውለጃዋ ጊዜ ሲደርስ በሕማም ትጸንሻለሽ በሐዘንም ልጅ ትወልጃለሽ ያለውን የእግዚአብሔርን ቃል ይፈጽም ዘንድ ሕዋን በምጥ ተጨነቀች ለሞትም ደረሰች አዳምም አዘነ ልቡ ታወከ ለሞትም ደረሰች አዳምም በውስጧ ያለውን የሕዋንን መጨነቅ በተመለከተ ጊዜ ተነስቶ ወደ እግዚአብሔር ጸለየ አቤቱ አምላኬ ሆይ በዚህ ጭንቅ ውስጥ ባሪያ ሕዋንን ተመልከት በገነት በነበረችበት ጊዜ የፈረድከውን የተናገርከውን በእርሷ ላይ አታምጣ አታጥፋትም አቤቱ ፈጣሪያችን ሆይ በምሕረት ዓይን ተመልከታት ከዚች ጭንቅም አውጣት እግዚአብሔር ወደ አገልጋይ ወደ ሕዋን ተመለከተ አጸናትም የበኩር ልጇን ወለደች ከእርሱም ጋር ሴት ልጅ ወለደች አዳምም በሕዋን መዳን ተደሰተ ዳግመኛም በተወለዱት ሕፃናት ተደሰተ አዳምም በቤት ውስጥ እስከ 8 ቀን ድረስ ለሕዋን ይላክ ነበረ የልጁን ስምም ቃየል አለው ሴት ልጁንም ሉሉዋ አላት የቃኤል ትርጉም ጠላት ማለት ነው በውስጧም በፊት ሕፃናትን ሳለ እህቱን ጠልቷታልና ስለዚህ አዳም ቃኤል ብሎ ሰየመው የሉዋ ትርጓሜ ያማረች ወይም መልከ መልካም ማለት ነው በርሷ ደም ግባት ከእናቷ ተበልጣለችና አዳምና ሕዋን ለቃኤልና ለእህቱ 40 ዕለት እስኪመላ ድረስ ታገሱ አዳምም ሕዋንን ስለ ሕፃናቱ ቁርባን እናቀርብ ዘንድ እሻሉ አላት ሕዋንም መጀመሪያ ለወንድ ልጁ ቁርባን እናቀርብ ከዚያ በኋላ ደሞ ለልጅቷ ልጅ እናቀርብ አለችው አዳምም ቁርባንን አዘጋጀ እርሱም ሕዋንን ልጆቿንም ወደ አዘጋጁት ወደ መሠዊያው መጡ አዳምም ቁርባኑን በመሠዊያው ላይ አቀረበ እግዚአብሔርም ቁርባኑን ይቀበልለት ዘንድ ፈለገ እግዚአብሔር የአዳምን መሥዋዕት ተቀበለ አዳምም ከቁርባኑ ተቀበለች ልጁም ተቀበለ ሕዋንና ሴቷ ልጅ ግን አልቆረቡም መሥዋዕቱም አልተቀበሉም አዳምም ወረደ ልጆቹም ከእነሱ ደስተኞች ነበሩ የሴቷ ልጅ ቀን እስኪፈጸም ድረስ አዳምና ሕዋን ታገሱ አዳምም ቁርባንን አዘጋጀ ሕዋንን ሕፃናቱንም ይዞ ወደ መሠዊያው ሄዱ እንደ ልማዳቸው ቁርባን አሳረገ እግዚአብሔርን ቁርባኑን ይቀበልለት ዘንድ ፈለገ እግዚአብሔር የአዳምና የሕዋንን ቁርባን ተቀበለ አዳም ሕዋንና ሕፃናቱን ተቀበሉ ከተራራውም ወረዱ እነርሱም ደስተኞች ነበሩ ወደ ወለዱበት ቤት ይሄዱ አይደለም ወደ አልወለዱበት ቤታቸው ወይም ቤተ መዛግብት ይሄዱ እንጂ ሕፃናቱ በውስጧ ይዞሯቸው ዘንድ ከገነት በነበሩት ምልክቶች ይባርኩ ዘንድ በምልክቶች ከተባረኩ በኋላ ወደ ወለዱበት ቤት ተመለሱ ሕዋን ቁርባን ከማቅረቧ በፊት አዳም ይዟት ወደ ውሃው ምንጭ ከእርሷ ጋር ሄደ ሰውነታቸውን ወደዚያ ጣሉት እርሱም ታጠቡ ይህችም አዳም በመጀመሪያ ሥጋውም የታጠበባት ናት ከደረሰባቸው ድካም የተነሳ አዳምና ሕዋን ከንስሐቸው ከቁርባናቸው በኋላ ለልጁን ሁሉ ይጸልዩ ዘንድ ወደ ቤት ወይም ቤተ መዛግብት ይመጡ ነበረ ይባርኩም ዘንድ ወደ ቤታቸው ተመለሱ አዳምና ሕዋን ሕፃናት ጡት እስኪጠቡ ድረስ እንዲህ ነበረ ጡት ባስጣሏቸው ጊዜ አዳም ከ7 ቀን 3 ቀን ከሚደረገው ሌላ ስለ ነፍሳቸው ቁርባን ለልጆቻቸው አዘጋጀ ካስጣሏቸው ወይም ጡት ካስተዋቸው በኋላ ሕዋን ጸነሰች የመጸነስንም ዘመኗን ጨረሰች ወንድና ሴት ልጅንም ወለደች ወንድ ልጅ አቤል ብለው ሰየሙት ሴቷንም አቅሌ ሚኤል
بلو سيموت عرباك أن كتفت سما بوهالا سلوان دلجو قرمان عزقاجة بمجمريام أكرابة إلاتو بتفت سما جزي سلا سيت لجي اندقان عزقاجة بمجمري لك آئلنا لهتو اند عزقاجة قرمان لن نرسو ما أكرابة لاتشو وده بيتا اتشو وده بيتا بيتا مزاقت يبار كوزن دامت اتشو وده ولد وبيت بيتم تملسو داق منيا مادة منيتا وده هوان يكارف زند التملسم كزيوالا هزاناتو بقومت فتسمو يادو جمرة قايلم بتاناش وندمو يسلتانا لبوم يچاكنا فونا قربان سياكر بزوكزي يكار نبرة قربان يكبل زند كأن نرسو غار اهيدم نبرة عبیل گن یوا گر لبونان برو لاب باتم لئن ناتو میتازد نبره قربانن سلام کبلم عاستم رام نبره قربانم یاد نبره بزوییس آمیس علی نبره یهچیم لعابیل تمهر تونه چو ارسوم و دبیت ویم بیت مزاجو تم تو طال باستوام یورک یه اتانی یه کربی بتروچن تملكتا برسو زندم تساله اندی اندیت آگینیا چهالو آلم عدام میده رسب باچون خلو عصر داو عملكتو قائلم بعابيل كأن عباتو مادام سلنگرو عملاكاو سلهون تقباراتشوم لعباتو لعدام بوحالام ببيت مزاقفت لليتون مولو كربزيشم لليت بسو عمسال سيطان تايو اندهالو قربان بماسار رقزي سيسوم سيسالي انت عباتين بزو قزي تاوكوال انيم قدلهالو هيوته انيم كزي عالم عطفهالو عالو عبیل گن ود اخیاریت الله کارسوم عصو قدو بدابیلو سانگاگر علام منم بنگام گزی اخیار ملاک تقلت الله اندیم سیل مازدزو کسوم کس علوت کاملاک قربان کماکر وقت کتب نه اخیاریت علوتن تقبلال بلالیت کسایه ملکو یتنسام عتفرا اندیم رقمیوالو حالو ملکم کارسوه ملاکم کارسوه دم بنگام گزیم عبیل ود عدام نا وده هوان متا برای یتایون عصر داشتم، بسموم گزی از زنو لیترگوم لات علشالوم لبندس عصنیو تنجی لبو بدن دنگ گزی، بکائل گن سایتان ود لبو گبا وندم عبیلن ولاجوچو عدام نهیوان کانت یلک بزیود دوتال کفکرچو سناتی تنسا لعابیل ملکامون لیاگابو تیشالو نه نیهن مکرالو وندم هن گدالو یان گزی لانت تکرار لحالت هم کوما تکرار لچالوم سایتانم کارسو هده کفونه گرم بلبوک اره تکررس بزوجیم یون دمون مقدیا یفلگ نبرم عدامم تان نشون دمیت علاو به تملكت گزی لبون لما لذ فلگ عدامم کائلن لجهوی کایهچو فریوچ وساد لاملاکم قربانن آسارگ بدله نهاتیاتنم یک ریله زندالو دعم نیام عابیلن کزره قربانن وسد لاملاکم قربانن آسارگ هاتیاتن نبدلن یک ریله زندالو عابیلم یا باتون عال تقبله کزروم وسد قربان آدرگ عباتوم عدامن که انجار اندیت قربان دم ما کرفت هستم ری زندالو عدامن نه حیوانن که ارسوگارا و تو بمسوی اولای قربان اندیت دمیک ارب عصر دوت کزی و حالام یا عابیلن مسوات یک قبل زند ود اخیار تسلیو اخیار ود عابیل ود قربانم تملكت اخیار با عابیل که قربانم مبجت ویم ماماری تنسا سلیو و حالو بنا و سلیسگاو نسه نافذ متدسته باستو یشنگلا تقبار علن بر بتم نبر نب مسواو ورد ود منور بتم بیتیدو عبیلم بقربانو سلته دسته کسباتو کن سوست کن مسوات یسرگ نبره کائلگن قربانن یومیود علن برم بابا تو ببزو کتاب حال آن دگیزه یسرگ نبرنجی قربان بمیک ارب بتم گیزه عینو به میاسرگو قربان تو هن نبره لمسوعت یهانو زند که بگوچو تنشم یوس دن نبره دعم نیام عینو بزیان نبره سلزیم اخیار مسوعتون علتقبلم لبناو تفاتن بدلن یتملانو نه به تو لدو بات بیتم خلاصم نجی با اند نت نورو لکایل عصر عمست عمت لعابیلم عصر اولت عمت اسکیهانو درسه عدم میهانن علت نه هس آناتو نه عدگو نگاب باچو زند
يقبل على تهوانك قائلن ما قابت انديت يهونال عليكو عدامم يا عبيلن اهت وين منتيا لقائل ناقابا هوانم عدامن قائل عيفلقوم ارسو لبت امامانونا لقزيار مسوات اسكميا سارقو درس تواتشو عالاتشو عدامم زمال سيطان قنبت ورنت يال سون مسلو دك عيل متا عدامنا هوانن سلقابتشاتشو تماكروال يانتن اهت لعبيل يا عبيلن اهتم لانت لياقابو تسمام والو بالودين ورو يهن نگر بالنگركو هم نبر مكرين بتقبلس بتسمانيم بمتاقبابت إلت يامار بزو ورق زبو لبس عمت اللهالو زمدوچم يردو هاللالو قايلم بدستا زمدوچ يهت اللوالو زمدوچس عبات عدامن بمجمرا وسدو زند كفلقه بدبواي جنتوست ناچوالو ارسوغن عالتقبلاتشو ما انت بتقبلين بتفلق كقبا بوهالا ود انيت متعلي انت تعرفالي عبات كعدام سرام تدن اللهالو يكايل جوروج تكفتو ود انقاقرم ازنبل ببرهام القمم ود اناتو هيوان متات رقماتم اهتينم لوندمي تاقابوزن لمن توستن اللهالو اني مجالهون علات اناتو قن شنقلتشو عبابلتشو وده چاکام لاکچو آدم هیوانن قائل سلاد رگو یالچون بسما گزی فصمو ازن زم مالم منم مالالم بنگام آدم آویلن لیجی آویل خوی کبگوچ طورو طبوت وسد لاملاک قربانن اسارگ لوندم بسندی فری قربانن لاملاکو یاسارگ زند انی انگروالو حال انرسوم کا اباتاچو كادام يهنن سمو هلتو قرواناتشون يازو مساوغان ودال بترارام ودو كايل جن بوندمو باعويل تابي بيت كمساوغان غفاو قروان ياسار رقزن التاقسام ارسوم قروانون شنغلانت ابيتن بتمولا لبونا اسار رقم عويل جن كمساوغان اتاقب دنگاوچن سرالت بزيام لايدمو تهتنان بتمولا لبونا مسواتن اقربه يشنگلا تغبارم አልነበረበትም قائلم مسواتن باقربه گيزيم بمسواي لاي قومو نبره ارسوم قربانون يقبل زند ود اغزابير يچو نبره قربانون گن አልተቀበለوم املاكه يتاززچ اساتم قربانون تاقاتل زند አልወረደችም بمسواي لاي قومو قره فصمو تقطا اغزابير قربانون يقبلوم አይቀበለوم እንደሆነ ود وندم ود አቤልም ይመለከት ነበር አቤልም እግዚአብሔር ጸሎቱን ይቀበለው ዘንድ ወደ እግዚአብሔር ጸለየ አምላካዊት ሰዓትም ወረደች ያቤልን መስዋዕትም አቃጠለች እግዚአብሔር የመስዋዕቱን ማዓዛም አሸተተ እርሱም ወዶታል ተደስቶበታልና በሰው አምሳል መላእክት ብርሃንን ላከለት እርሱ ካሸተተው የመስዋዕት ማዓዛ ይቀበሉ ዘንድ ይቆርቡ ዘንድ እርሱም ደግሞ አጽናኑት ልቡን ማበረታቱት ቃየል بوندو مقربان لأي يهونون هلو ياي نبرا سلزيم تاكوتا عفونم قربانونم مالتاك أبلالت اغزيابيرن لمساد بكفته اغزيابيرن مكايلن لمن فيتهن عطاقورك قربانهن كبل زند سعدك ويونت نياهون بانيم منغورا غور عيتاك مم بانتنونجي برسونيتا يساك اغزيابيرن لكايل يهن نگرو قربانونم تس ايفو ወደ አባቱና ወደ እናቱ ወረደ የደረሰበትን ሁሉ ለአዳም አስረዳው እርሱም ተቆጥቶት ነበር የቃኤልን ቁርባን ስላልተቀበለው ቃኤል አዘነ አቤል ግን በፍጹም ደስታ ወደ አባቱና ወደ እናቱ ወረደ ቁርባኑን እግዚአብሔር እንደተቀበለለትም ነገራቸው ተደሰቱ በፊቱም ደስ አላቸው አቤል አባቱ አዳምን ቃኤል ከመሰዋው ላይ ገፋኝ በርሱ ቁርባን አሳረግ ዘንድ አልታገሰኝም አልፈቀደልኝም እኔ ሌላ መሰው ያሰራው ቁርባኑንም በዚያ ላይ አቀረብሁለት ሰዋው ማለት አዳም ይሄን በሰማ ጊዜ በጣም አዘነ ይህ መሰውያ በመጀመሪያ አዳም መስዋዕትን ይሰዋበት የነበረ ነውና ቃኤልም ከቁጣው ወይ ከንዴቱ የተነሳ ወደ ጫካ ሄደ ሰይጣንም ወደ እርሱ ወደ ቃኤል ደረሰ ወንድም አቤል አንተ ከመሰዋው ላይ እንደገፋው በአባት በአዳም ዘንድ ከሶሰ ከሱሃላለው
ارسون عبيلن نو اج نسوت تدستم مالوك عيلم بتعم تقوطا عندون اسكم يوك عالتوام بابيت اسكي سبسبو درس وندمون يتأبك نبرا عيلم عبيلن وندمي هوي ترو برها عال بوستم يامارو يمياس دستو اسوات عالوبت لمي ملكتهم تاساس تالج تاس قوم جالج وندمي هوي انت عندك ان سنقوات دست زن وده براهاو فتسمه متته عطاوكم زاريم كنيگار وده براهاو تهيدنا تدست زند اشالو براهاو چننا بغوچا چنن تبارك زند عالو انتز عدك نهنا وندمي هوي انيم بتعم وده عالو انتا كني ترك انيال لهن انجالو عبيلم وده براها يهيد زند وندمو قايلن تقبلو اشالو كموت عطاة چون بفيته قائل عبيلن بتر اي زند قوملين ويكو ايينيالو عبيلن بيوهانتو قومة تبقو شنگايوي دبنيا قائل جن باراويت مكنيات بتر يزو وطا ارسونا وندمون منگدي يهيدو زند جمرو كرسوغار يتنگاگرو يازدناگاو سراونم ياسرساو نبرا سرا بغوچم كلل بيت مدرا بدا اسكمي درسو اندي هيلو نبرا عبيل قايلن وندمي اسواتن فريات لملامي اتشون بغوچن يالكنين تغبارات سنناي بمهد وي بغوزو دكمن اباركاتشو زند يالكنين بغوچي يتالو عالوم قايلم وندمي هوي زاري بفيتاچن بزو ملكام نگروچ تال سكادر سدرس بفيتي هيدنجي عالوم عبيلم قدمو قايلم بوحالاو قرم عبيلم يالتن كل بيوهنت يهد نبرا وندمو اندمي گرلو عاوكم نبرا بدرسة جيزي وندمو قايل بنگرو عصنانو ارس بوحالام تنش روكو يهد نبرا فترم اسكيت لو درس ببتر دقاق ممتاو كامريت بود دقاق جيزي وندمو يگرلو زد اندالو تردا عبيلم وندمي قايل هوي سلت ابانا چوتو توش تاويني عاتم تاين سلت شكمتشن ماهيسان سلفتران عملاك بزي بميگر بتر عاتم تاين يمتگر ليكوان كنزي تالالاك دنگاو چوب سد فتنهم قدلين يالو لبوناو يگزف يدن الدن قايل تالاك دنگا يزو نالاون سكاوت او درس يون دمون راس متاو وندمو مفيتو بدم تنكرو بنبرم بدرگاو مالتساساتم يسادوكو عبيل دم يودك ابات مدرم تنواوزج دمو قايلن توت او زند اندي هونج يا عبيل دم يقدلون يبك اللي زند بمستر ود اقزابير چوه قايل جن لون دمو مريت مكوفر جمره مريت ينكتكت بتملكت اكزي برسو لاي سلد رسبت فراحات ينكتكت نبرم وندمون بغدغواد ويم بمكابر چمرو بمريتم دفنو قبرو مريتم تقبلو زند الفقدچم ودلاي تفاجو انجي قايل مندگنا مكابر قفر ودلاي تفاچو اسكا 3 گزي اندي ادرگم مريت گن يا ابيلن سگا ودلاي تتفاو نبرم بمجمراو گزي ጭቃማው መሬት የተፋቸው ለፍጥረቱ ሁሉ በሞት መጀመሪያ በሆነው ነው ዳግመኛም የተፋቸው ያልተቀበለችው ጻድቅ ወይ ቸር ነገር በከንቱ የተገደለ በመሆኑ ነው ሶስተኛ የተፋቸው ወይም ያልተቀበለችው በወንድሙ ፊት ንስክር ይሆን ዘንድ የእግዚአብሔር ቃል ወደ ቃኤል በመጣ ጊዜ መፋረጃው ይሆነው ዘንድ ነው በወንድሙ ላይም የእግዚአብሔር ተቆጣ بابل مجدل تسسسه سمايم تنواوصه مباركتم بفيتو وطو يغزيابير قالم كسماي ود قائل متا قائل هوي وندمه ابيل يتعلالو قائلم بصنا بدندن لب انديت جيتاي هوي يا ابيل طباقي اورينين علو يغزيابير قائلن يوندمهن يا ابيلن دم يتطاچ مزر يترغمشنات انتم يمتفرا يمتنقطقط هون يي ملكت يهونله ያገኘ ሁሉ ይግደል አለው ቃይለም እግዚአብሔር ስለተናገረው ስለዚህ ቃል አለቀሰ ቃይለም እግዚአብሔር የሚያገኘኝ ሁሉ ይገለኛል ከመድር ገጽ መጣፋለው አለ
እግዚአብሔር ግን ቃኤልን ያገኘ ሁሉ ይገላሃል ያለው አልነበረም። ከዚህ ሁሉ ነገር በፊት ቃኤል የገደለው 7 ጊዜ በቀልን ይቅር እለዋለሁ ይል ነበር እንጂ የእግዚአብሔር ቃል ቃኤልን ያለው ግን ወንድም የት ነው አለው። እግዚአብሔር በቸርነቱ የቃኤልን መመለስ ወይንሳ ስለፈለገ ይሄን አደረገ። እርሱም በዚያን ጊዜ ተጸጸተ። አቤቱ ጌታ ሆይ ወንድሜ ስለገደልሁት ኃጢአቴ ይቅር በለኝ አለው። እግዚአብሔር ኃጢአቱን ይቅር አለው። የእግዚአብሔርም ቃኤልን ያለውን ግን የወንድምህን ደም የጠጣች ምድር የተረገመች ትሆነ ነበረ። ይህም ከእግዚአብሔር በቃኤል ላይ የተደረገ ይቅርታ ነው። እርሱ መሬትን ረገማት እንጂ እርሱንም አረገመውምና ምድር ግን ደግሞ የገደለች ኃጢአቱንም የሰራች አልነበረችም። እርግማን የሚገባ በገደለው ሰው ነበረ። እግዚአብሔር ከምሕረቱ የተነሳ ሐሳቡን እንደማያውቅ እንደ አንድ ሰው አደረገ እንጂ። ወደ ቃኤልም ተመለሰ። ወንድም የት አላለው? መልሶ አላውቅም አለ። ቃኤልም የሚፈራ የሚንቀጠቀጥ ሆነ። እግዚአብሔርም በዚያች ምልክት የታወቀ አደረገው። በምሕረቱ ሁሉም ወንድሙን ገዳይ እንደሆነ ታወቀ። ዳግመኛም በመጀመሪያ የነበረውን ጸጥታ ያስተውል ዘንድ ፍርሃትን መንቀጥቀጥን አመጣበት። በኋላ የመጣበትን መንቀጥቀጥ ፍርሃት አስተዋለ። በእግዚአብሔር ይድን ዘንድ ስለ ኃጢአቱም ይጸጸት ዘንድ በመጀመሪያ የነበረውን ጸጥታ ይፈልግ ዘንድ የእግዚአብሔር ቃል ቃኤልን የሚገድለው ሁሉ 7 እጥፍ ይቅር እለዋለሁ ማለቱ ግን እግዚአብሔር በሰይፍ ይሞት ዘንድ የሚሻ አይደለም። እርሱም በጾም በጸሎት በለቅሶ በከባድ ቀኖና ከኃጢአቱ እስኪድን ድረስ የሚገድለው የሚቀጣው የሚፈልገው ነበር እንጂ። 7 እጥፍ በተባለው በዘመኑ ሁሉ እግዚአብሔር ቃኤልን ይገስጸው 7 ትውልድ ነውና ወንድሙ የገደለ ግን ደግሞ በየቦታው ጸጥታ ወይ መረጋጋት የቀረለት አይደለም። ወደ አዳምና ወደ ሔዋን ተመለሰ። የሚፈራ የሚንቀጠቀጥ እጁም በደም ደግሞ የተነከረ ነበረ። በተመለከቱት ጊዜ አለቀሱ፣ አዘኑ። ፍርሃቱ መንቀጥቀጥ በደም መነከሩ ምንም ምክንያት እንዳገኘው አላወቁም። ቃኤልም ከእርሱ ጋር መንታ ወደ ተወለደችው እህቱ እየሮጠ ገባ። ባየችው ጊዜም ፈራች። ወንድሜ ሆይ ይህ አይነት መንቀጥቀጥ ወይ መፍራት በምን ምክንያት አገኘህ አለችው። እርሱም ወንድሜ አቤልን በበረሃ ገደልኩት አላት። እህቱ ይህን ነገር በሰማች ጊዜ አለቀሰች፣ እየጮኸች ወደ ቤቷ ወደ እናቷ ሄደች። ቃኤል ወንድሙ አቤልን እንደገደለው አስረደቻቸው። ቃላቸውን ድምፃቸውን ከፍ አድርገው ጮኹ፣ ፊታቸውን መቱ፣ በራሳቸው ትቢያ ነሰነሱ፣ ልብሳቸውን ቀደዱ። አቤል ወደ ተገደለበት ቦታ የሄዱ ዘንድ ወጡ። ተገድሎ ከመሬት ላይ ተጥሎም አገኙት። አራዊቱም ከበውት ነበረ። ስለ እውነተኛ አቤል እያለቀሱ እየጮሁም ነበረ። ስጋውም ከንጽህናው የተነሳ በጎ መዓዛን ይሸት ነበረ። አዳም ተመለከተው፣ እንባውም በፊቱ ይፈስ ነበረ። ወደ ቤተ መዛግብት ዕቃ ቤት ሄደ። በዚያችም አስቀምጠው በአፋው ወይም በሽቱ በከርቤም ገንዘው አዳምን ሔዋንን በብዙ ሐዘን ለቅሶ በመገነዝም 100 ቀን ያህል ቆዩ። አቤልም 14 ዓመት ከመንፈቅ ልጅ ነበረ። ቃኤል 17 ዓመት ከመንፈቅ ልጅ ነበረ። ቃኤልም የወንድሙን ግንዘት ወይም ከፈጸመ በኋላ እህቱ ሉልዋን ወደዳት። ያለ አባቱና ያለ እናቱ ትእዛዝ ወስዶ አገባ። ስለ ልቦና ክፋት እነርሱ እርሷን ሊያስተውት አልቻሉምና ለገነት ወደ ምትቀረብ ወንድሙንም ወደ ገደለበት ቦታ ተራራ ጌርጌር ወረደ። ቦታውም ብዙ እጽዋት ብዙ ዛፎችም በውስጡ ነበሩ። ቃኤልም ከእህቱ ልጅን ወለደች፣ ልጆችም ይበዙ ጀመሩ። አዳምን ሔዋን ግን አቤል ከተገነዘ ከሞተ በኋላ 10 ዓመት እርስ በርሳቸው ሳይቀራረቡ ሩካቤ ሥጋ ሳይፈጸሙ ኖሩ። ከዚህ በኋላ አዳም ሔዋንን በግብር አወቃት፣ ጸነሰች። በጽንሷ ወራትም ቁርባንን እንውሰድ፣ ለእግዚአብሔር እንስገድ፣ የሚያጽናና መልካም ልጅን ይሰጠን ዘንድ እንለምነው፣ እህቷንም እናጋባው አላት። ቁርባን አዘጋጁ፣ ወደ መሠዊያ አኖሩት፣ በእግዚአብሔር ፊትም አቀረቡት። ቁርባናቸውን ይቀበላቸው፣ ደግ ዘርን ፍሬንም ይሰጣቸው ዘንድ ከእግዚአብሔር ይፈልጉ ጀመረ። እግዚአብሔር አዳምን ሰማው፣ ቁርባኑንም ተቀበለ። አዳምና ሔዋን ልጃቸውን ከመሥዋዕቱ ተቀበሉ፣ ወደ ቤተ መዛግብት ወረዱ። በአቤል ሥጋ ፊትም ሌሊት ቀንም ይበራ ዘንድ ቀንዲል አደረጉ፣ አዘጋጁ። አዳምና ሔዋን በቤት ውስጥ ይጾሙ ይጸልዩ ነበረ። የሔዋንን የጽንሷ ወራት ተፈጸመ፣ በመውለጇ ጊዜ ደረሰ። ሔዋንም አዳምን
ወልድ ዘንድ ወደ እለቱ ለመሄድ ፈልጋለሁ አለችው። አዳምም ከአንቺ ጋር ሴት ልጅሽን ትላላክሽ ዘንድ ይዘሽ ሂጂ፣ እኔ ግን ከቤተ መዛግብቱም በልጄ በአቤል ሥጋ ፊት እቆማለሁ አለ። ሔዋንም ከአዳም ልጅ ሰማች፣ እሷም ሄደች። ሴት ልጅም እንዲሁ አዳምም በቤተ መዛግብት ከልጁ ጋር ብቻውን ቀረ። ሔዋንም መልኩ ያማረ ልጅ ወለደች፣ ፊቱ ደም ግባቱ እንደ አባቱ አዳም ያማረ ነበረ። ሔዋንም ባየች ጊዜ ተጽናናች፣ በቤትም 8 ቀን ያህል ቆየች። ሴት ልጇንም ያየው ስምም ያወጣለት ዘንድ እስኪመለስ ድረስ ቆየች፣ እንደታዘዘችው አደረገች። አዳምም በደረሰና ሕፃኑንም የተፈጥሮውን ደም ግባት በተመለከተው ጊዜ ተደሰተበት። ስለ አቤልም ተጽናና፣ ሕፃኑንም ሴት ብሎ ጠራው። ትርጓሜው እግዚአብሔር ልመናዬን ሰማኝ፣ ከችግሬም አዳነኝ ማለት ነው። ሌላ ትርጓሜም ኃይለኛ ጽኑ ማለት ነው። ከሰየመውም በኋላ ወደ ቤተ መዛግብቱ ተመለሰ። ሴቲቱ ልጅም ወደ እናቷ ተመለሰች። ሔዋንም 40 ቀን እስክትጨርስ ድረስ በቤተ ተቀመጠች። ወደ አዳምም መጣች፣ ሕፃኑ ከሴት ልጅም ጋር ተቀበላት። ወደ ውሃው ምንጭም ወጡ። አዳምና ሴት ልጅም በአቤል ስለነበራቸው ሐዘን ታጠቡ። ሔዋንና ሕፃኑም ስለ መንጻት ታጠቡ። ተመልሰውና ቁርባንን ያዙ። ወደ ተራራውም ሄዱ፣ ስለ ሕፃኑ መስዋዕትን አሳረጉ። እግዚአብሔርም ቁርባናቸውን ተቀበላቸው፣ እነርሱንና ልጆቻቸውን ባረከ። ወደ ቤተ መዛግብትም ተመለሰ። አዳም ግን በሕይወት ዘመኑ ሁሉ ወደ ሚስቱ ወደ ሔዋን ይቀርብ ዘንድ አልተመለሰም። ሌላ ዘር ከእነርሱ ይወለድ ዘንድ ዳግመኛ አልተገናኙም። እኒህ ዘሮች የተወለዱትም ቃኤል፣ ሉልዋ፣ አቤል፣ አቀሌምንያ ሴት ብቻ ናቸው። ሴትም በቁመት ፈጽሞ አደገ። በጾም በጸሎት በታላቅ ድካም መመራት ጀመረ። አባታችን አዳም ከሚስቱ ከሔዋን ከተለየ 7 ዓመት ሲሆነው ሰይጣን ከእርሱ ተለይቶ ባየው ጊዜ ቀናበት፣ ከእርሱ ጋር ይተኛ ዘንድም ይፈትነው ነበረ። አዳምም ተነስቶ ወደ ቤተ መዛግብት ወጣ፣ ሌሊት ሌሊት በእርሱ ውስጥ ይተኛ ነበረ። በነጋ ጊዜም ዘወትር ወደ ቤት ይወርድ ነበረ፣ ከእርሷም ይባረክ ይጸልይ ነበረ። ጨለማም ሲመጣም ወደ ማደሪያው ድንኳን ይወጣ ነበረ፣ ለብቻውም ይተኛ ነበረ። ሰይጣን ድል እንዳደረገውም ይፈራ ነበረ። 39 ቀንም እንዲህ ተለይቶ ቆየ። የመልካም ጠላት ሰይጣን አዳም እንደተለየ እርሱም ደግሞ እንደሚጾም እንደሚጸልይ በተመለከተ ጊዜ በምትሃት ያማረች ሴት መስሎ ታየው። በ40ኛው ቀን ሌሊት መጥታም በፊቱ ቆመች። አዳም ሆይ በዚህ ቤት ካደራችሁበት ጊዜ ጀምሮ ከእናንተ የተነሳ እኛን ታላቅ እፍረትን አግኝቶናልና ታላቅ ጸሎታችሁ ወደ እኛ ደርሳለች፣ ተረጋጋለችና ታጽናናለችና ዛሬ አዳም ሆይ ወደ ማደሪያው ድንኳን ወጥተህ ትተኛ ዘንድ ከአንተ የተነሳ ተጠራጠርን። ከሔዋን በመለየት ምክንያት ታላቅ ሐዘን ደረሰብን። ዳግመኛ ወደዚች የማደሪያ ድንኳን የምትሆንበት ጊዜ ጸሎት ትፈስ ነበረ፣ ልቦናም ከደም ግባት የተነሳ ትቅበዘበዛለች። በቤት ውስጥ በነበርክ ጊዜ ጸሎት የተሰበሰበች ወደ እኛም የምትወርድ ወይም የምትደርስ እረፍትም የሚያገኝባት ናት። ዳግመኛም እኔ ከአንተ በተለዩ ልጆች አዘንኩ። ታላቁን ሐዘን ግን ስለ ልጅ ስለ አቤል ሞት ነው። እርሱ ጻድቅ ነበረና ለጻድቅ ሰው ሁሉም እያንዳንዱ ይጸጸታልና እኔ ስለ ልጅ ስለ ሴት መወለድም ተደሰትኩ። ነገር ግን በሔዋን ምክንያት ትንሽ ወይም ከባድ አዘንኩ። እህቴን ናትና እግዚአብሔር ከአንተ ላይ እንቅልፍን ባመጣ ጊዜ ከጎንም አወጣት ጊዜ ከእርሷ ጋር እኔንም አውጥቶኛልና ከአንተም እርሷን ታላቅ አደረጋት፣ እኔን ወደ ታች አወረደኝ። በአንተ ዘንድ ስላለች እህቴም እኔ ደስተኛ ነኝ፣ እግዚአብሔርንም ያጽናናኝ ነበረ። አዳም ወደ ቤተ መዛግብት ድንኳን በወጣ ጊዜ አትዘኚ፣ ከሔዋንም በላይ እኔ አንቺን ወደ እርሱ እልካለሁና እርሱም ያገባሻል። ሔዋን 5 ልጅ እንደወለደች አንቺም ከእርሱ 5 ልጅ ትወልጃለሽ አለች። ቃል ኪዳኑንም እነሆ ዛሬ ተፈጸመልኝ፣ ወደ አንተ የላከኝንም እንጋባ ዘንድ ነው። አንተ እኔን በምታገባኝ ጊዜ የሔዋን ልጅ ይልቅ ደም ግባቱ ያማረ ልጅን ተወልዳለህና። ዳግመኛም አንተ እስከ ዛሬ ገና ጎልማሳ ነህ፣ ቀሪ ዘመንህም በሐዘን አትጨርስ፣ መከራህንም የበዛ አይሁን። በዚህ ዓለም ዘመን በደስታ ትጨርስ ዘንድ ጽና። እኔም ብርሃን ወደሌለበት በዚህ ተግባር እደሰታለሁ። የአምላክን ትእዛዝ
تنس فتس من جالتشو ودا الدام كربام اكفتشو كرسوم يتنسى دل اندمينسى ياووك او عدامم كرسوا يادنو زند بتاك عطللب ودا فتاريوز اللي اكزيابيرم كالون ودا الدام انديسي لك عداموهي يجي ملك سل عملاك النت سل بتئبيت يامال للهنات انت يكر عطلم عند اكزي بسيت ملك ليلا اكزي بملاك امسال ليلا اكزي دم بشماغلي امسال تتايحالچ انجي يين ሁሉ የሚያደርገው ነፍስን ሰውነትን ለማጥፋት ነው አዳም ሆይ ዛሬ ማስተውል ብዙ ጊዜ ከእጁ እንዳዳን ከእጁም እንዳዳንኩ እኔ ይቅር ባይ አምላክ እንደሆንኩ እስካስረዳ ድረስ እኔ አንተ ይቅር እላለሁ ያንተን መጥፋትም አልሻም አለው እግዚአብሔር ሰይጣንን ለአዳም በክፉ መልኩ በግልጽ የታየው ዘንድ አዘዘው አዳም በተመለከተው ጊዜ ፈራ ተንቀጠቀጠ እግዚአብሔር አዳምን አለው ፊቱ የከፋ ዲያብሎስን ተመለከተው እስከዛሬ ድረስ ከብርሃናዊት ቦታ ወደ ጨለማ ከእፍረት ወደ ድካም ያወረደ እርሱ እንደሆነ ወቀ አዳም ሆይ አስተውል እርሱ አምላክ እንደሆነ የሚናገር አምላክ ጨለማ ይሆናልና አምላክ የሴት መልክ ይመስላልን በሌላውስ ላይ ይበረታታልን አምላክ ይሸነፋልን አዳም ሆይ አስተውል በፊትህ ያለ ይክፉ ሰይጣን ወደ አየር ሰማይ ይወጣ ዘንድ አይችልም እኔም ከርሱ የተነሳ አትፍራ ከዛሬ ጀምሮ በአንተ ላይ የሚያደርገውን ሁሉ ወቀ ልብ ማድርገ እላሃለሁ እግዚአብሔር ሰይጣንን ከአዳም ፊት አስወገደው እግዚአብሔርም አዳምን አበረታው ልቡንም አጽናና ወደ ቤተ መዛግብት ወረደ ከሔዋን አትለይ እኔ ካንተ ከርሷ እንስሳዊት ፍትወት ወይ ምኞትን አጠፋለሁ አለው ከዚያች ቀን ጀምሮ ፍትወት ወይ ምኞት ከአዳምና ከሔዋን ተወገደች በእግዚአብሔር ትእዛዝም አረፈ ይህንን ተግባር እግዚአብሔር ከአዳም ዘር ለአንዱ ስንኳን አላደረገም ለአዳምና ለሔዋን ብቻ ነው እንጂ አዳምም ስለጸናቸው ፍትወት ስለጠፋላቸው በእግዚአብሔር ፊት ሰገደ ከቤቱ ወርዶ መጀመሪያ እንደነበሩት ከሔዋን ጋር ተቀመጠ 40 ቀንም ተፈጸመለት ለመናቸው አማላጅነታቸው ከኔ ከናንተ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን ያቀርብነው ጸሎት ለመናችን እዚያ ይቀበልን እንደ ቸርነቱ ነው እንጂ እንደኛ አጥያት አይሁን ለሀገራችንም ሰላሙን ፍቅሩን አንድነቱን እግዚአብሔር ይመልስልን ለታመሙት ፈውስ ለታሰሩት መፈታትን ይላክልን በአንድነቱን ቅዱስ የሆነውን ስሙን አባታችን ሆይ እንበል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እንግስት ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያሸናፊ እግዚአብሔርና ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ማጸንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ሁሉ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ለዘላለም አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለም አሜን የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይሄንን ቪዲዮ ሼር ላይክ ኮሜንት በማድረግ ለምእመናን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን ከዚህ በመቀጠል ደግሞ የእናታችን የቅድስት ማርያም እንተ እፍረት ገድል አነባለሁ ለኔ እግዚአብሔር የማንበብን ስልጣን ይስጠኝ በአብና በወልድ በመንፈስ ቅዱስ ማምነን እግዚአብሔርን አጋዥ በማድረግ የተመረጠች ሰማዕትና ንዕድ ክብርት የምትሆን የማርያም እንተ እፍረትን ገድልን ምስክርነት መናገር እንጀምራለን የኢየሱስ ክርስቶስ ወዳጅ ሽቱ ስለቀባችሁ ጌታ በአመሰገና ተገንዘብ ከቢታንያ የመጣች እናታችን ቅድስት ማርያም እንተ እፍረት በረከቷ በሁላችን ላይ ይደር አሜን ከዚህ በኋላ ከእለታት አንድ ቀን ንዕድ ክብርት የምትሆን ማርያም እንተ እፍረት እንደ ለማዷ ነጭ አር ልብስ አጊጣ ፊቷን በመስታወት አይታ ሽቱ ተቀባች ጉንጮቿ ቃዮች አይኖቿ የተዋቡ ሆነው ደምግባቷ በጣም አማራት እንደዚህ እየተመለከተች አንድ ሰዓት ያህል ዘገየች
كذي بوهالا ملكام أساب بسوالي عدرو اندزي هالي ينهولو تاسو قد زند ملكينم تلووت زند موت تمتع يلمنه يي ملكام شتا وده تلنت وده قمات يلووت عال يس برتات صناعات فسعميو قسكولنا دكام عيد اللمنه ليك أربعين دمو يميو دوتس يميك أرلي دمو عيد اللمنه ندزي كهونس زل عالم كتفاتنا ككونني كما بزات بكر اندي من عقين يالو يزين عالم جنزب بغزا بندا باربا كسقا قسكولنا دمو كدكامنا كعينوش انمان كما فسس يميادنين ينورا لنا ويس كزي هلو نگر بعدان انجم جيزي كموت يميادن انجنزب يي نگري چالالن نفسي غوي فرد بات زند سوي اندمين نگر بات قال هلو الهالو يالا عالمون هلو بولمي جزا جيتا اندي من تملش علش نفسي غوي كونتن يا فراج زند بانچلاي تأزاز بمت اگزي اندي تون يالش يج اللما دارچا ودميون لقصو دمو تقرس ما فاجات ودع اللبت اساتو ودم ما يتفابت تلو ودم ما ينك الافابت ورج ودم ما يموكبت يوسدوش زن دالله چونا نفسي هوي بزيك ان يميرداش ماننو سلعانچي يميا مالدشس ماننو نسحاب اللبت نفسي يتناك اچي بمتونبت جوهتنا لقصو دمو با اللبت بوتا نفسي هوي كازي كهالا فيو عالم حزن يمي رباش يمي تاكمش يلشم يلقونم هاتيات سلام اسرات وداجو چه عينو چه هوي يموت تلا بغار رداشو جيزي يمي رباشو هون عالنم بزو يما يوات خوبه عافي هوي يي مبلنا متت يمي رباح عالنم مرارا موتس اوان سات تود يجد بات اتاقزي اندباتي هوي يعلمنو هلو غيجي تملسلت زند يماتي چلبت موت زم بارغ غيجي اندي تونال بانسو سلانا بقلبت اجيت اچو يمتو نورو اجو چه هوي يمتو فروت موت بمت اباچو غيجي اندي تونال اچو نيچ هرنا هبر ليو ليو يوانا لبسن بملبس دس يمت سنيو سراي هوي بكبر بالبيت باقزيابير كفو سراهن دمو يمكرو زند بفيت بميك عمت تلفيت عيلا فريك اكان بونو ملعيك تفيت راكو تهن بك عمك قزي اندي تون عال نفسي هوي يزي عالم مبل يمي رباش يمي تاكمش عالنا بزي يتلوچ مكب تهوني يمي رباش يمي تاكمش عالنا هلو جزي وده زموت يمي تروت اغروچ هوي موت باعصاره چو جزي اندي تون عالاچو لتعمل توت ودال لاچون ايچالاچوم نفسي هوي بزي عالم يتدستشو مني تاكمش عال نقود كبرت مريم انت افرت دارتواني يمتاك اندازي عصبتش مداني تتاقي زند ياملك كتاتن عطاوك امنبرنا بسول بيالون مرمرو يمياوك اجيابي هرقين يب يتروسن لقصو اوكو نساون اندتك ابلا ودا كبروم اندملسو يكراج انمشوت كأرسو اندالات افا اندازيو هلو دمو بس ايت مريم انت افرت بنسقه لب بملكام عصا ود أسو بتملك بتملسة جيجي انوان مدقمو عالناكم السو عقن دمو دي عالج عصا بچي چرم مر السو دمو دتك أبلات شو اندليلوش سوچي يميك أبلين نگرن ينورن انقروزن دس عان دس عاتي عال يتاقسن يهن نقوسو كفاتيان هلو انقرو زند ودسو يميك أرباني يميك أرباني ينور يهونن وسكولن ناين بدلين استاوسو زند يكبلن يهونن انديتك عالي يمي ملس انديتك عالي نس يمي ملس اللين انداش نقر ينورن ايالي جاسبتش نفسي هوي
مراتس كارفنات بالمرانيتم يراكا ايدلم انشي ود اسو تيجي زند يمت مكي بيت مرانيتش تسفى متارجي بيتس عالل كزي وعلا بمامن ستتا ديبلا اسفج ساعت يات ورزي عالم يمت اصل نسو بمكاكلاتشو اندى سودم ويتملا اللسة اي هايدلمنم يهات ياتن من ملسون نونجي موتون عالشام يالس السايد اللمن متوبق ياللون كأنسو عانديتون بيتافا زت انا زت انيون ببراتتو يتافاون اسكياغين درس اللي فرلقات يميد عايد اللمن باقينيات قزي دس بلوت بجانك عدمو الشكا ماتال كالتافوت كزت انا زت ان يلك فتسمو دس يساني باتال نانتا دكا موش شاكا ماتشو يكا بداتشو هلو ودانينو انيما سارفاتشو عالو يميلو السنو ندازي كونا لمن سنفعلو لمن سنسالشام نو كزاري جمورو دو السو هيجي راسين بفيتو اكدالو كالتوين ارسو يكارباي ماري كرتاون چرنتو يبزان دونا نو اوك عالو مدانتاچي يس كرسطوس بايك ابلين بسات زن فصمو ايكباني مالج يناتاچين يقدست ماريامن تفرت بركات بنينا بنانته بولاچن بزبه كريستيان غار صنتو لزل عالمو ينور امين يالاست يقربنا صلوت لمناچن زيابير يقبل لا غراچنم سلامون فقرون عندنتون يسطن زن اباتاچنو ينبل اباتاچنو بسمايات يمتنو سمي قدس منغست تمطا فقاده بسماي اندونهچ انديوم بمدرتون يلات انجراچن استن زاري برلاچن يقربلن انيام يبدلن ونيقر اندمن لابيت ود فتنا تاغون كغفو لو ادنن انجي منغست انتناتنا حيل كبر مسكانا لزلالمو امين مبيتاچن قدس دينجل مريم هوي بملائكو بقدس جبريل سلامتا سلام انلشالن باسابش دينجل نش بسغاشم دينجل نش اشنافي اغزائر ناتو سلامتا لانچ كباشال كسيتوچو لزليتش انچ تبركشنش مايسنش فري تبركنو سغاني تمولاش قدس تو دسي بلش لول اغزائر كانچ غير نونا كتوددو لجيش كجيتاچن كمدانتاچن كيسوس كريستوس زند يكرتانا مرت لمين لنات ياتاچن ياسرين زل زلالمو امين مسكاني ون عند املاك لميون لاب لو لنفس قدو زاريم زوترم زلالمو امين يتوددااچو نا يتكبراچو يقدسان ذكر بيتسب يوناچو يهنن فيديو شير لايك كومنت بمادرج لممن تدرسولن زند በቅዱሳኑ ስም እንለምናችኋለን ከዚህ በመቀጠል ደግሞ የናታችን የቅድስት አርሴማ እንገድላን ባለው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ስለ ጌታችን ኢየሱስ ክርስቶስ ሰማዕት የሆነች የብጽዕት የብሩክት የክብርት ቅድስት አርሴማ ገድሌ ነው بلاتشو ياللون يجيتاتشن يييسوس كرستوس يهايل برتات يييو بميارج سقاتشو نواري بهون نفساتشو يتيغستن برتات ياسا يوزند يونجلينيوش ستتوچنن مكاراتشون ييناكو يزيال مكاراتشون يكاللو اكزيابيد ለወላጆች ያዘጋጀውን የማረጆንና የማያጠፋውን ደሞ መልካሙን የዘላለም የኑሮ ብዛት ጣዕምንም ያገኙ ዘንድ በብዙ ገድልና ትዕግስት በጌታችን ኢየሱስ ክርስቶስ ከእርሱ ጋራ ሰማዕት የሆኑ 27 ሰማዕታት ገድልና ሰማዕትነት ይይ ነው። ስለዚህ እግዚአብሔር ከነዚህ 27 ሰማዕታት በረከት ይስጠን አሜን ከብጽዕት ብሩክት ቅድስት አርሴማ የረድኤት ኃይል ያድነን አሜን የቅድስት አርሴማ ጸሎትና በረከት ከኔና ከናንተ ከሁላችን ከህዝብ ክርስቲያን ላይ ጸንቶ በእውነት ለዘላለም ይኖር አሜን ከዚህ ብጽዕት ቅድስት አርሴማ የልደቷን መንሻ እንናገራለን በዚያን ዘመን ክብራን ከሆኑ ከናቷ ለዋውያን ከሃያላን ነገስታት ወገን የሆነ ስሙ ቴዎድሮስ የሚባል አንድ ሰው ነበር ከቤተ ክርስቲያን ሹመት ክህነትንም ደግሞ ሃይማኖታቸው የቀና ከሆኑ ከጳጳሳት አለቆች ወገን ስሙ አትኖሲያና የምትባል ክብር የሆነች ሴትን አገባ እነርሱም
እግዚአብሔርን የሚፈሩ ጻድቃን ነበሩ በጾምና በጸሎት በልመናና በስግደት በትጋት ይጸኑ ነበሩ ሁሉ ጊዜ በትዕግስትና በንጽህና ይጋደሉ ነበር በጸሎት በቁርባንና በማዕጠንትም ጊዜ ወደ ቤተ ክርስቲያን ይገሰግሱ ነበር ነገር ግን ልጅ መውለድን ተሳናቸው እስከ እርጅናም ድረስ መሃን ሆኑ ስለዚህ ብርክት አትኖሲያና ታዝን ታለቅስ ነበር መውለድ ተሰኗታልና ከብዙ ሐዘን ጊዜ ኢየሱስ ክርስቶስ ሆይ መልካም ፍሬ ወንድ ልጅ ወይም ሴት ልጅን ስጠኝ እንጂ ፍሬ የሌለው ከንቱ ሆን ዘንድ አታደርገኝ አንተ ከወደድከኝ ሁሉ ይቻላል የሚሳነም የለምና እያለች ዘወትር ወደ እግዚአብሔር ትጸልይ ነበር ከዚህም በሰማይና በምድር የሚኖሩ ፍሬ ስጠኝ በመደረም የሚኖር ፍሬ የፈቀድህልኝ ከሌለ በሰማይ የሚኖር ፍሬ ስጠኝ በሁለት ሥራ አትቀጣኝ ጌታ አምላኬ መዳኒቴን ነፍሴን ይቀርበላተ ከአለኝታይም አታሳፍረኝ የሚያስደስተን አደርግ ዘንድ ለዘላለም የሚኖር ፍሬን ደሞ ስጠኝ ጌታዬና አምላኬ ሆይ የተናቀችና የተቸገረች ያዘነች የተገዘች እኔን ባሪያን ቸላተበለ በጥበብ ኃይል ሰማይንና ምድርን ባህረንና በውስጡ ያለውን ሁሉ የፈጠርክ እግዚአብሔር አምላኬ ሆይ አትጸየፈኝ በመልካም አገልግሎት በመመስገኛ አዳራሽ የሚያገለግሉ የቅዱሳን አባቶች የሚቃጠል መስዋዕታቸውን የቁርባናቸውን የዕጣናቸውን መዓዛ የተቀበልክ ሆይ በማኅፀኗ የተሸከመችኝን የእናቴን እንባ ያን ጊዜ አስብ ለእናቴ የበህር ልጅ ነኝና በብዙ ለቅሶና ሐዘን በትጋት በትህትና ለችግረኞች ጦም አዳሪዎች በመመጽወት እንደዚህ ስትጸልይ እግዚአብሔር የልቧን ብርታት በአየ ጊዜ ስለ እሷ ይጸልይ ዘንድ ስሙ ልድዮስ የሚባለውን የቂሳሪያ ሊቀ ጳጳሳት ወንድሟን አዘዘው እርሱም ስለ እርሷ ጸልየ በመልካም ጠባያ እጅግ ይወዳታልና ስለዚህም እግዚአብሔር የጳጳሳቱን አለቃ ጸሎትና ብሩክት አትኖሲያን ለቅሶን ደሞ ሰማ መልኳ ያማራ የምታስፈራ ያችን ልጅም ደሞ ሰጣት ይቺም ቅድስት አርሴማ ናት እስከ 3 ዓመትም ድረስ አሳደገቻት ከዚህ በኋላ አምላክን በወለደች በእመቤታችን ማርያም ስም ለተሰራች ቤተክርስቲያን ታገለግል ዘንድ ሰጠቻት ከ12 ዓመት በኋላ አባትና እናቷ ከካህናት ወገን የሆነ መልካም ጎልማሳና ያጋባ ዘንድ ደሞ ወደዱ ይቺ ቅድስት አርሴማ ግን ይህን አልወደደችም ነበር ነገር ግን እንደጋቸው ሰርግ አድርገው በርሷ ሰርግ ታላቅ ደስታን ተደሰቱ የብጽዕት ቅድስት አርሴማ የፊቷ ውበት እጹብ ድንቅ ነውና በዚያን ዘመን በዚያ አገር ውስጥ ከፊቷም ሆነ ከኋላ በመልክና በውበት የሚመስላት ደሞ የለም ይህንን ዓለም በመናቅ ክርስቶስን ከተከተሉት ቅዱሳት ደናግል አንስት እመቤቴና የእውነት ጻይ ከሆነች ከእመቤታችን ማርያም በቀር 15 ዓመት ከሆናት በኋላ ከሃዲውን ንጉስ ዲዮቅልጥያኖስን ሰይጣን አነሳሳው ከሃዲው ንጉስ ዲዮቅልጥያኖስ ሚስት ያገባ ዘንድ በመልኳው የሆነች ሴትን ልጅን ደሞ ፈለገ መልኳው የሆነች አንድ ሴት ልጅን ይመርጡለት ዘንድ በሃገሩ ሁሉ እንዲሄዱ በሰሌዳም ደሞ መልኳንና ቅርጿን ሁሉ ስለው ይገልጡለት ዘንድ ሰዓሊዎችን ደሞ አዘዘ እነዚህም ሰዓሊዎች ወደ ሮሜ አገር በደረሱ ጊዜ አንድ የደናግል ገዳም አገኙ በዚያም ያችን ድንግል ቅድስት አርሴማን አገኙት ይቺ ቅድስት አርሴማም ደም ግባቷ ያማረ መልኳ የሚያስደንቅ ነበር በዚህም በደናግሉ ገዳም ውስጥ ደሞ መልክ እንደ እሷ ያለ ቆንጆ የለምና በመልካም የሚመስላትም ደሞ የለም በዚያም ሰዓሊዎች ስዕሏን ስለው ለንጉስ ዲዮቅልጥያኖስ ላኩ ንጉስም ስዕሏን ባየ ጊዜ ፈጽሞ ተደሰተ ስለ ሰርጉ ወደ እርሱ ደሞ እንዲመጡ ህዝቡን ይጠሩ ዘንድ ደሞ ነገስታቱን መኳንንቱን ሁሉ ላከ
دناغلوم يهن نگر باعوكو جزيالك قصو تنستو اندير رداد شونا بدنگلنا اندت ابقاچو جزيابير نيرمنو كزي قدام دموتو ودنگوس درت عدسي يگزات آگر ودى ارمانيام درسو بمدر بداواشاوش تاك امتو قطراتشو سابا عمست وندوش سيتوش كدناغل وست سلاسازت اينا برو بتلك تجرم تاك امتو مقباتشو ميميا غنيو آل نبرو كأنسوم آن ديتو عم برات تسارا نبرا كازي چسيت سرام دمو يمي قبو نبرا نگوس ديو قلتيانو سم كدست عرسيمان بفلقات جيزيالا غنياتم نگرگر بمدر عرمانيا اندالج سل ارسوا سما كدست عرسيمان يزو اندي لكلت ودى عرمانيا نگوس درت عرس ملك تلاك انگري دمو عالو أبك اللي ودى أني ملاكات يكدس تارس يمانم سرا لنقوس درت عدس عصر الدود بزيان زمن نقوس درت عدس لتعوت يمي سكت سعين اجارك عن يمي عملك نبرا داقمين يامي يبل هاتين يا اج سرا يوانوتن انشتن النادن جان دمو يعملك نبرا ببيتم دمو اسك امتو عمالك تبرو دمو يتعرات شوم نبرا اندفت عريق زيابر يكبرات شوم نبرا سلازيم نگر دمو که ارسو گارا لطا اوت دمو اندیسا گدو بماس گدد یا اگرون سوچ یا وکاچو نبرا بلبو سایت آن گوتو علنا بوستو منفس قدوس سلليل اگزابیرن تتو علنا ینگوس درت عدسم بسوریا اگر کدماس کو جمرو اسکا کساریا ونزننا عفرت اوس درشا دمو تشمو سمو تلمیوس یمی بلگش نبرا رسوم دمونت اکیتا کلانه بره یالک آن ت از عالم فصل که کریستیان وگانو چاقینیان خلو لطاعت اندیسگده یاس گدده چوم دمونه بره اندیم کریستیان وگانو چ ارکوسان تاعت عاتو یاس ساده ده چو زند ییز چو جمره بزودچنم به ما ساده یاس ته چونه بره سل کریستوس فکرم که کریستیانو چ لطاعت یسگدو زند انبی یالو نبره نزیم یمسگنو باچو زند ودنگوس درت عدس اسکمیوس داچو درس به اسربیت یاسراچو زند بزی بحالا دمو به اسربیت یتاسروتن آوت آچو لیلوچنم به کسار یازاچو اجگ دمو بسنسلت آسرو بالنگانا ببرت یگرفاچو دمو جمره قدس عرسی ماگن با دارش واسعین تسلی نبرد، بس عفتوانم اندل ما رو تانه بنبره. یه متانه بام کال لمه بتن بزوید لمه. آن به بعدمو با اگر قوام قلمه ترجم نبره انجی. لمس مات به میشال متن باست وایل بنا تگن زبون نبره. هاریاو هگن خلو یه میسرا با اندیتو بیست بنورو وست. ونجلنیانا بدلنیا یهونال اندالو یچیک دست آرسما یمیس عفتن ه گوچ بتنک ات ابک آچونه بره یانگزیه بس ات آرسما نزین سمعت سیگرفو سیگرفو آچو با یه چاچو گزیه سل انسوت ایکچ سل کرستوسم اندمی گرف نگرواتم یانگزیه نباید کائنات چو بفیتو علی عفسسچی سل انسوت سمعت تس الیزن بلبواج انك اتوود سماي انگات تتشي كزيبو علاك اقزيابير زند تغل طولات يبرهان اكلين يهازو بروهان ملائكت عييتشي لنزي سماعاتات يسطواتشو يشلماتشو زند يانگزي بس ايت قدستار سيما بتالاك عليش اوهج سلو قدوس مه سماعات اوهن زند يتين ناملاكي هوي اردان يالتشي كبيتوا عداراش سغنت وردتشي بزيان بوحالا لبسوان لبسا ودو انرسو هيدتش بسعت قدس عرسيما بك عربتش جيزي جيجو تيلميوس عيات با عيات جيزي دنگت لبوم تاوك ودو بيتم تهيد زند عززة داقمين يمي مفق يمي غرفات چون يتواتشو زند عززة مبيت قدس عرسيما هوي من هونش يمل اكتشس و يمل كشس وبت ين يا هل سيون كزي من عمت أشي بس اتقدس تارسي ما هوي عنشي بهلو يتشلمش سيون كبيتي سغن ياوت أشرا من دنو لما كراس دمو ودي انيا تمج زند ياسج انك أش من دنو
አንቺ ያስኋቸውን ስለ እኔ ተዋቸው ብቲ እኔም ከገረፋታቸው ስለ አንቺ እተዋቸዋለሁ የምትወጃቸውን ሌሎችንም አላት ያን ጊዜ ብጸት ቅድስት አርሴማም ቀኝና ግራዋን ደረቷን ሰውነቷን ሁሉ በትምህር ተመስቀል ፊቷን አማተበች ገዥም ተሰድቦ ጀመረ እንዲህ ያለች አንተ ዝንጉና ወንጀለኛ እነዚህ የጨከኑ የክርስቶስ ሰማዓት ስለ እኔ በምን ትላቸዋለህ እነሱስ ለክርስቶስ ስም ሰማዓት የሆኑ ዘንድ የተዘጋጁ ናቸው ብሩህ የሆነ የመንግስተ ሰማያትን አክሊል ተዘጋጅቶላቸዋል እኔም በጌታዬና በአምላኬ እስከምመሰገን ድረስ የነዚህን ቅዱሳን ሰማዓታት መከራቸው እሸከም ዘንድ ወዳለሁ በእግዚአብሔር አምላኬ ዘንድ የእነርሱን የክብር አክሊል አገኝ ዘንድ ነገር ግን በስጋዬና የእነሱን መከራ አቀበል ዘንድ የነዚህ ቅዱሳን በረከት ጣብና የአምላኬ ምህረቱ ጸጋ ይድረሰኝ ሞቴም ህይወቴም ከእነሱ ጋር ትሁን አለች እኛንም እንደነርሱ ጌታችን አምላካችን በሰማይ ባለው የመንግስት ክብር ያዘጋጀን አሜን የብጽዕት ቅድስት አርሴማ ረድኤት ኃይል ከኔና ከናንተ ከሁላችን ከህዝበ ክርስቲያን ላይ ጸንቶ በእውነት ይኑር ለዘላለም አሜን ለሀገራችን ሰላሙን ፍቅሩን አንድነቱን ይላክልን ማህበራችን እግዚአብሔር ይጠብቅልን ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንመል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስት ትምጣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችን ያሰልን ዘንድ ለዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይሄንን ቪዲዮ ሼር ላይክ ኮሜንት በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን ከዚህ በመቀጠል ደግሞ የእናታችን የቅድስት ማርያም ግብጻዊትን ገድል አነባለሁ እግዚአብሔር ለኔ የማንበብን ስልጣን ይስጠኝ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የእናታችን የቅድስት ማርያም ግብጻዊት ገድል በስላሴ ስም አነባለሁ በፍልስጤም ገዳማት በአንዳቸው ውስጥ ከህፃንነቱ ጀምሮ በገዳሙ ህይወቱን ምግባር ተኮትኩቶ ያደገ በአነጋገሩና በህይወቱ የተቀደሰ ካህን ነበረ አንድ አረጋዊ ነበረ የዚህም አረጋዊ ስም ዞሲማስ ይባላል መንፈሳዊ ህይወቱ የታወቀ የነበረ ከመሆኑም የተነሳ በቅርቡ ከሚገኙት ገዳማትና ሩቅ ካሉት ገዳማት ሳይቀር ብዙዎች ወደ እነርሱ ደግሞ ይመጡ ነበር ሁሉ ጊዜ ቅዱሳት መጻሕፍትን ማንበብና ማጥናትን አስተጋጉለም ነበር በረከቱ ይደርብን ቅዱስ ዞሲማስ ስለ ገዳማዊ ህይወት አጀማመሩ ሲናገር ገና በህፃንነቱ የእናቱን ጡት እንደተወ 53 አመት እስኪሆነው ድረስ በበህተውና ህይወት ወደ ኖረበት ገዳም ደሞ ተወስዶ እንደተሰጠ ይናገራል ከዚህ በኋላ በሁሉም ነገር ፍጹም እንደሆነና ከማንም ሌላ ሰው ምንም አይነት እርዳታ ሆነ ምክር ወይም ሊጠቅመው ደሞ የሚችል ነገር እንደማያስፈልገው ወይም ሊያገኝ እንደማይችል ሆኖ ይታሰበው በክፉ ሐሳብ መሰቃየት ጀመረ በህሊናው የትዕቢት ሐሳብ እየተመላለሰ በራሱ እንዲህ ይል ነበር በዚህ ምድር ላይ እኔ ያላደረኩበት የብህትውና ህይወት ሊያሰኘኝ የሚችል መነኩሴ አገኘሁን
ببرهاوس كأني يبلت يبتون نان يوت يالو سو يجن يونن يالا اندي ياسابا سالا بدنجت يجزيابير ملاك تجلت اللت اندي مالو زوسي ماسوي بس عاكم لدرجة سكميشلو درس بس انا تجاد لال ببت هونا هوت بكورت اني نت تغزال هونم جن بفتس امنت يدرس سوي اللم كدرس كبات بلاي يوننا كالف كاتشو تغلوش يمي بلتونا جنا يالدرس كباتشو يمي تاوكو تغار لوش كافي تيت ابقوال وددهنت يمي وصدو بزو تغار لون منقد اندالو تردازن اند تالاكو عبات ابراهام يتولد اگرن تتا بيوردانوس ونزودالو قدام دغمو هيده قدوس زوسي ماسم كإغزيابير ملعاك اند تناغرو عدرق كهزان النتو جمنو ينوربت قدام تتو وده يوردانوس هيده بمچ آير رشام بإغزيابير ودلاكو قدام دمو درسة يقدامو بر انقواكتو لبرت أباكيو منوكس يمان النتو نقره برت أباكيو لأبا منيتو نقره أبا منيتو دال لبت انديقى بادمو سيفك دلت يتلمدون قداماوي تمئنو ويم سألوت عدرقه منوكس يمانون شاي يقدامو أبا منيت واندميهوي كيس متحالو رسوم دمو زوسي ماس كيس اندمتاو من نقر ياسفل لقم نقرقن أباتيهوي اني متاوت منفساوي بكو ايتين دمو فلقينو لسووش يأكزيابيرن منقد بما سايتنا نفساتشن ود اكزيابير بما اقرب يالاتشون تالاق منفساوي تقرب سمتشعلونا سلزي ودنان تمتاو بما لتملس يقدامو ابا منيت انديالو وندميهوي ينفسهن قسل يفووس يميشل اكزيابير بچانو عانتان من يانم منقدون يستمرنال يمرانال زند فقعديون اللين هونو دووش يهونن عرقان انيا لما قوينيت ياننساسا يكرستوس فكرنونا يمتعاو لزي كهونا كإنيا غار قوي هيوتون سل انيا دهنتن عسالفو يسات او ملكامو الرنياتشن ولاتشنن يمنفس قدوس اقايا سادر بنالة كزي بوحالا زوسي ماس كعبا من يتو فيت دمو ودكو سألوتون براكين تقبلو بقدامو منور جمر بزين بمقباراتشو بتذكروت زيابير يبلس اقو بمنفس يميكاتلونا هلون نگر سلا كرستوسنا لكرستوس بيچا يميسورو عرقوان تملكته ساقو عرطو يزمرالو لليتون بسألوت ياسالفالو هلو كيزي سراك اجاچو سألوت كعندبتاچو ايكو عرط امن برم ككنتو نگر بمكاكلاچو چارسو عيسام امن بره يزي عالم حابت نبرت مكاماتشت ويم دمو مكزاتنا مشوت سلازيم عالم هيوت دمو مسابن نامج انك بأنسو زين دمو فس امان نبرم كدوس دوسي ماسم اهين بمايتو بتعم تبرتاتا تقارلوم دمو راسون دمو عزقاجه يقدامو بروش دمو هلو كزي زق نبرو يمي كفتوتم يمي زقوتم دمو لقدامو اقل قوتش قده كدامو كقدامو چسي لاكو نبره قدامو با عالم ساوتش يمي قوبن يبچا ساوان كان نمو نورم يالتاوك براها نبرنا غزيابير زوسي ماسين ودازي قدام اندهيد يدرقبت مكنيات يهونو يزي قدام هق سرعات نبره بتعلاق صوم صوم ايسوس مجمرا لاي باللوهد كاينو قداسي قدسو هلوم منوكوسات يكرستوسن قدس قاون كور دومون يكبلالو فقداسي وحالا ودابيتا مرفاق هدو تنش معد دومو يساتفالو بزي هلوم ببيتا كريستيانوست يسابسونا باستبركونا دومو بسجد هنو بزاهك لب دومو كسألو وحالا رسبر ساتشو بمنفساي أساسام يساسامونا يكرتاي تأييك ألو كزيم إيان داندو أبا منيتون إجي ينسانا كفيتو سلالو تغارلو إنداسب إيات أييك أسألو تنابراكيون يكبل ألو
كذي بحالا يقدامو بروج ولل بلو يكفتالو منوكو ساتم اكزيابير برانينا مداني تينو يمياس فراني ماننو اكزيابير يهوتي متامنانو يمياس دنگت ايماننو يميلون يداويت مزمورن اسكمج ارشاو يزمرو هلو مودا براو دمو بمهيد يوردانوسن ونز يشاكرالو بكدامو يالو بيسا كريستيانا قلقلوت انداي تاقول لمادرق اندويم كولت منكو ساعت بيتشا بكدامو يكرالو بسنك بكول ياندانو اندى ساونتو فلاغوتنا اندى بكاتو يمياس فلقون ويم دمو يميشالون يهال دمو يوسدال ليلاو دمو لتك يتكأكل سندين ويم تيمرن يوستال إيان داندوم دغمو كبماك يتشفن سونة تحجون بكار منم نگر عيزوم لوكو متسقا يهوان نگر مما قب قد سيوان باتشو ببراو يميك أبالوتن إسوات دمو يك أمسون أبرنا يورداسنسون كتشقرو بوحالا بتلا إياك تحجا يبتاتن هلو يهو تحجون سرعات اندي نبره يلاو يسوى من جيزي انديت انداس علفنا انديت انداس اوما ارس برساتشو عالمن نقاقر عالو بارس عالمن نقاقرنا عالم اوك نونا عندو ليلاون بيايو روك او ودلي لابوتا يهيدال ملاون اوما انديو بچاتشون بمهون بس اومنا بس قلوت كفت عرياتشو غارا بمن نقاقر كاكو يوهالا يوسانا الات ودو قداماتشو يملسالو ماننم ليلاون موائلس ومن ببرها وست انديت انداس علفة اي تييكم ايان داندو منوكسي يس ومن جيزي انديت انداس علفة مسكرو يراسو لنا اكزاير بچانة بره كدوزو سيماس اندليلوچ منوكو ساتولو عدر رغ وده برها وست روك اوهيد منالبات بزياب بچان يمينور قداماوي عباس باقين يبميل وستاوي تسفا وده برها وست دمو زلق وقبا ወደ አንድ የታወቀ ቦታ ደረ መድረስ እንደሚቻኮል ሰው ሳይቋረጥና ሳይደክም ተጓዘ ለሃያ ቀናት ያህል ደሞ በተከታታይ ወደ በራው ውስጥ ደሞ ከተጓዘ በኋላ የስድስት ሰዓት ጸሎትን ቆሞ ሲያደርስ ሳለ ከቆመበት ኮረብታ ቦታ ደሞ በስተቀኝ በኩል ሰው የመሰለ ረጅም ግራጫ ጸጉር አይነት ነገር ደሞ ተመለከተ ቅዠት ወይም መንፈስ ወይም የሰይጣን አንም ተሐዘ ነው እያላሰበ በመስቀል መልከት ባማተበበት ፍራት ከሩቅ በኋላ ራቆቱን የሆነ የሰውነቱን ቆዳ ደሞ ተመለከተ ያ ፀሐይ ሐሮር የጠቆረው የሰው አካል መሆኑን ደሞ ተረዳ በበራው የሚኖሩ ቅዱሳን በሃታ በማግኘቱ ደሞ በልቡ በጣም ደስ አለው እነርሱም ለማግኘት ደሞ ወደዚያ ሰው ሲሮጥ ያ አካል ግን ደሞ ከእርሱ ይሸሽ ነበር እነርሱም በኋላው ደሞ እየተከተለ በመሮጥ ሊያደርስበት ደሞ እንደሚችል ርቀት ላይ ደሞ በደረሰ ጊዜ የእግዚአብሔር አገልጋይ ሆይ ከእኔ ለምን ተሸሻለ እባክ ስለ እርሱ ስትል በዚህ በራ ስለምትኖርለት ስለ እግዚአብሔር ብለህ ቆየኝ እንደ እኔ ካለ ኃጢአት ሽማግሌ ሰው ለምን ተሸሻለ ብሎ ጮኸ ይህን ማለ ጊዜ ያ ሰው በበራው አለቶች ውስጥ ደሞ ካለ ጉድጓድ ነገር እንደገባ ሆኖ አየ ዞሲማስም ተንበርክኮ እንደ ሕፃን አለቀሰ አባት ዞሲማስ ሆይ ስለ ኢየሱስ ክርስቶስ ስትል ይቅር በለኝ እኔ ሴት ስለሆንኩኝና እንደምታየኝ ራቆቴን በመሆኔ ወደ አንተ ልመጣ አልችልም በእርሱ ሰውነቴን ሸፍኝ እንድመጣና በረከተ እንድቀበል እባክ አጽፈን ወርወርልኝ አለችው እርሱም በስሙ ስለጠራቸው ራአድ ያዘው ሆኖም የመንፈስ ቅዱስ ጸጋ ያደረባት ካልሆነች በቀር ስለ እርሱ ምንም የምታውቅ ነገር ሳይኖር በስሙ ልትጠራው እንደማትችል አስተዋለ ወዲያውን አጽፉን ወርወረላት ያን ከለበሰች በኋላ ወደ ዞሲማ ዙራ እንዲህ አለችው አባተ ዞሲማ ሆይ ኃጢአት ሴት የመሆን እኔን ለማየት ለምን ትፈልጋለህ? ከመንፈሳዊ ተጋድሎ ወደ ኋላ የማትል አንተ ከእኔ ምን ለመስማትና ለመማር ትፈልጋለህ? ዞሲማስም መሬት ላይ ወድቆ ተባርከው ዘንድ ለመናት እርሷም እንዲህ በፊት ወደቀች አንዱ የሌላውን ብራኬ በመጠየቅ ሁለቱም መሬት ላይ ወደቁ እርሱም እርሷን ባርኪ ይላታል እርሷም እርሱን ባርከኝ ትለዋለች ሁለቱም
يميس مامو باركين يميس مو باركين باركين يميل آن داينت قلبي چانب برا اندیا يتبابالو بزو كوكو يبوالا ارسوا زوسي ماسن عباد زوسي ماسوي انتا كان سلي هونك بزو جيزيه قدوس قربان ستا سارغ ينورك سلي هونك مبارك يمي كبا انتا نارچو يهجن زوسي ماسن ودبلت افراد ومدنك وسدو كان مونم با ماوكوا ارسوغن با انباو هونو اندي حالات نفس قدوس يملاب بشنا يكبرش قدست هو الناتوي انشيك اقزابير غار اندم تنورينا لعالم يموتش اندوانش كيواتش قيلس هونو يتايال كذي بفيت ساتاينينا ساتاوكين بسميرت ارتشنالنا كان مهونين او كشالنا اكزيابير يمياس دنك سأقا ستوشال سأقا يميادرونا بركة يميساتو بمانم تأزاز وين بسوك عال ساون بمنفس قدس فكادنو سلازي سلا اكزيابير بلاش براكيشن سيشن سولوتشن مفالقالونا ايالم نمو لمنات بتناقر اكزي يارغان فكاد لمنفس امستل لسوچيوتن لنفساتشو دناتن يمياس بنا يميت انك اكزيابير يتمسكني هون عالتش رسوم امين عليهم يكدست مريم جيمس عويت بركات بني النابن انت بولاتش اللايس انتو لزل عالمو ينور امين على السد زيابير اغراچنن مايبراچن يطبق لنزن صلوت لمناچن يقبلن زن باندنت اباتاچن وين بهل اباتاچن وي بسمايت متنول سمي قدس منغست تمطا فقاد بسماي اندونهچ انديوم بمدرتون يلت انجراچن استن زاري بدلاچن يقربلن انيام يبدلنون يقر اندمن لابيت ود فتنات تاغمان ككفولو ادن انجي منغستي انتناتنا هايل كبر مسكانا لزلالم امين مبيتاچن قدس دينغل مريم هوي بملائكو بقدس جبريل سلامتا سلام نلشالن سابش دنگلنش بسگاشم دنگلنش ياشنا في اكزيار ناتو سلام تالانشي كباشال كسيتو چلو تليتش انشي تباركشنش مايس انش فري تباركنو سگاني تمولاش قدستو دستي بلسلو اكزيار كانشي غارنو انا كتو ودو لجش كجيساتشن امران تاچن يسو كرستوز زاني كرتان نامرت اللامن يلن حتى تاچن يسرن زل زل عالم وامين بسگاني اونا دام لاك لميو لعابلو اللن فسكدو زارم زوترم لزل عالم وامين የተወደዳችሁ እና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይሄንን ቪዲዮ ሼር ላይክ ኮሜንት በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን ከዚህ በመቀጠል ደግሞ ስንክሳር ዞራ ጥቅምት 6 ቀን የሚነበበውን በስላሴ ስም አነባለሁ አንድ አምላክ በሚሆን በአቦል በመንፈስ ቅዱስም ጥቅምት 6 በዚህ ቀን የታላቁ ነብይና ካህን የሳሙኤል እናት ቅድስት ነብይት ሐና አረፈች ይችም ቅድስት ከለዊ ነገድናት የትርህም ልጅ ህልቃና አገባት ፋናን የምትባለም ሌላ ሚስት አለችው ወላድ ስለሆነች በመሆኗም ሐና ልጅ ስለሌላት መካንም ስለሆነች ሁልጊዜ ትግዳደራት ነበር ሐና ግን ፈጽማ ማዘንን በማዘን አትበላም አትጠጣም ባሏ ህልቃናም ያረጋጋታል ማረጋጋቱንም አልተቀበለችውም በሊቀ ካህኑ በኤሊ ዘመንም ወደ ቤተ እግዚአብሔር ወጣች ያለቀሰችና ያዘነች በእግዚአብሔር ፊት ጸለየች እንዲህ ብላ ስለትን ተሳለች አቤቱ ልጅ የሰጠህኝ እንደሆነ በህይወቱ ዘመን ሁሉ ለአንተ የሚያገለግል አደርጋለሁ ካህኑ ኤሊም አያትና እርሷ የወይን ጠጅ ጠጥታ እንደሰከረች አሰበ እርሷ በዝምታ በልቧ ተጸልይ ነበርና በቁጣና በግሳጼ የወይን ጠጅ ጠጥተሽ ወደዚህ ወደ እግዚአብሔር ቤት ለምን መጣሽ አሁን ሂጂ ስካርሽን በእንቅልፍ አስወግጃላት እርሷም እንዲህ አለችው የወይን ጠጅ ከቶ አልጠጣሁም ልጅ ያጣው በመሆኔ በልቤ አዝናለሁ እንጂ ካህኑ ኤሊም አጽናናት እንዲህ ብሎም ባረካት እስራኤል ፈጣሪ የለመንሽውን ይሰጥሻል በሰላም ሂጂ በቃሉም አምና ወደ ቤቷ ገባች ከዚህ በኋላ ጸንሳ ወንድ ልጅን ወለደች ስሙንም ሳሙኤል ብላ ጠራችው ጡትንም
አለችው ጊዜ ወደ እግዚአብሔር ቤት ይዛው ወጣች። ወደ ካህን ኤሊም አቀረበችውና እንዲብላ አስረዳችው። ካሁን በፊት ልጅን ሰጠይ ዘንድ ወደ እግዚአብሔር ስጸልይና ስለምን ያይህኝ ሴት ልጅ ነኝ። ልመናዬንም ሰምቶ ይህን ልጅ ሰጠኝ። አሁንም በሕይወቴ ዘመን ሁሉ ለእግዚአብሔር አገልጋይ ይሆን ዘንድ አመጣሁት። ከዚህ በኋላ ሐና እግዚአብሔርን አመሰገነችው። ልቤ በእግዚአብሔር አምኖ ጸና የሚለውን ጸሎትና ትንቢት እስከ መጨረሻው ተናገረች። ይችም በዳዊት መዝሙር መጨረሻ ከሙሴ መሐልዬ ቀጥላ ተጽፋለች። ከዚህ በኋላ እግዚአብሔርን አገልግላ በሰላም አረፈች። ለእግዚአብሔር ምስጋናውን እኛንም በጸሎቷ ይማረን ለዘላለሙ አሜን። በዚች ቀን በዋሻ ውስጥ የሚኖር ቅዱስ አባት አባ ጴንጠሌዎን አረፈ። ይህም ቅዱስ በሮሜ አገር በንጉሥ ቀኝ ከሚቀመጡ ከከበሩ ሰዎች ወገን የተወለደ ነው። በታናሽነቱም ጊዜ ወደ መነኮሳት ገዳም ወስደውት በበጎ ምክር እውቀትን እየተማረ መጸለይና በመጾም በዚያ አደገ። ከዚህም በኋላ ከቅዱሳን ከስምንቱ ባልንጀሮች ጋር ወደ ኢትዮጵያ በንጉሥ አለአሜዳ ዘመን መጣ። በአንድነትም ጥቂት ዘመናት ኖረ። በዚህም በኋላ እርሱ በእርሳቸውም ተለያዩ። ቅዱስ ጴንጠሌዎንም ከታናሽ ተራራ ላይ ወጥቶ ርዝመቱ 5 ክንድ አግድመቱ 2 ስፋቱ 3 ክንድ የሚሆን ዋሻ ለራሱ ሠራ። ጠፈሩም 1 ድንጋይ ነው። ከጥቂትም ቀዳዳ በቀር በር የለውም። በውስጡም ሳይቀመጥ ሳይተኛ ያለመብልና ያለመጠጥ 45 ዓመት ኖረ። ቆዳው ከአጥንቱ እስከሚጣበቅ በእንባ ብዛትም ቅንድቡ ተመለጠ። በሽተኞችን በማዳን የእውሮችንም ዓይኖች በመግለጥ ብዙ ተአምራትን አደረገ። በአንዲትም ቀን በማታ ጊዜ እንጨት ተከለ። እሚነጋ ድረስ አድርጎ ትልቅ ዛፍ ሆነ። ወዲያውም ደረቀና ደቀ መዝሙርቱ ፈልጦ አነደደው። ፍሁምንም በልብሱ ቋጥሮ ለማጠንት ወሰደው። የናግራንን አገር ያጠፋትን ምእመናኖችንም የገደላቸው አይሁዳዊ ንጉሥ ሄዶ ሊዋጋው ንጉሥ ካሌብ ባሰበ ጊዜ በጸሎቱ ይረዳው ዘንድ ይህን አባት ጴንጠሌዎን ለመነው። እርሱም በሥራው ሁሉ ላይ ችሎታ ያለው እግዚአብሔር በጠላቶቹ ላይ ድል አድራጊነትን ሰጥቶሃልና በደህና በፍቅር አንድነት ትመለሳለህ አለው። ንጉሡም ካሌብም ከናግራን ሀገር በደረሰ ጊዜ ከካሃዲው ንጉሥ ከፊንሐስ ጋር ተዋጋ። ድል አድርጓቸው ካሃዲያንን ሁሉ እንደ ቅጠል እስቲረግፉ አጠፋቸው። አባ ጴንጠሌዎንም በጦርነት መካከል ጠላቶቹን ሲያሳደዳቸው እንዳዩት ብዙዎች ምስክሮች ሆኑ። ከዚህ በኋላ ንጉሥ ካሌብ ከድል አድራጊነት ጋር በተመለሰ ጊዜ መንግሥቱን ትቶ በዚህ አባት እጅ መነኮሰ። ከዋሻ ውስጥም ገብቶ በጾምና በጸሎት እየተጋደለ ኖረ። ይህም ቅዱስ አባ ጴንጠሌዎን ተጋድሎውን በፈጸመ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ስሙንም ለሚጠራ መታሰቢያውን ለሚያደርግ ገድሉን ለሚጽፍ ለሚያነብ ቃል ኪዳኑን ሰጠው። እንዲህም ድካም ይበቃሃል እረፍት። ያን ጊዜም አጥንቶቹ ተነቃነቁና በፍቅር በአንድነት አረፈና በዚያ ዋሻ ውስጥ ተቀበረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱም ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ብና ከሚባል አገር የኢጲስቆጶስ እንጦኒዮስ የምስክርነቱ መታሰቢያው ነው። በረከቱ ከኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያላሴት በዚህ ቀን የስሙ ትርጓሜ አዋቂ የሆነ የእንባቆም ነቢይ መታሰቢያ ነው። ይህም ቅዱስ ከስምዖንና ከዮሴፍ ነገድ ከዮሳፍጥ ልጅ ነው። ዜናውን በግንቦት ወር በ24 ተጽፏል። በዚህ ቀን የሀገር አቴና ኢጲስቆጶስ ቅዱስ ዲዮናስዮስና በሰማዕትነት አረፈ። ይኸውም ቅዱስ በአቴና አገር በእውቀቱና በመራቀቁ የከበረና ከፍ ከፍ ያለ ነው። በአቴናም ከተማ በአዋቂዎች የመሳፍንት አንድነት ከአማካሪዎች አንዱ እርሱ ነው። ቅዱስ ሐዋርያው ጳውሎስ ወደዚያ በደረሰ ጊዜ ሃይማኖትን አስተምሮ የክርስትና ጥምቀትን አጥምቆ በአቴና አገር ኢጲስቆጶስ አድርጎ ሾመው። ብዙ ድርሳናትንም ደረሰ።
كرساتشوم عندو كبري قباونا سلامران تاتشن سكلت يدرسو بيلت عرب يمين نبب عندو نو يمنتو مكنيات اندينو كالتات باندكن بفلسفنا وبيت تك أمتو سالة ياتيناو فلاس فوتش بيرسو زند تساب سباو نبرا ارسو له اللوم عالك عسلهونا باربك أنمك أترسيون سعيج ألمه تالاك نوس وستامهونا عذابه اللو دنگتاو اجيك فرو كدوس ديوناسيوسنم بالموست يهونو يهونون يجي تاچنو هوي أسردان ملوت أيكوت ارسوم سعيج أرك أننا كواكبتن مرم مره سات بلو آگينياتشو دغمو بحاروچنم تلقونم بعالم زورا يالون يوكيانوس باهير مرم مره السنم سات بلو آگينيو بزي وعلا عرست آلابا يميبال يفلسفن نامس آفن آنستو سي مرم مره بوستو المك نون يميل آگيني يهم هبوو عملاك ورده وغنوچنم بأرسولاي تنستو سكالو تمالتنو بزيان جزي لبسونك أدو تالاك هزن هزن كبتاچو يالو مهوراننم يأيون ياسرداتشو زند لمنوت رسومو هلون نگراتشو ان رسوم يهنن سمتو تالاك فرات فرو دك مزمورو وسي فو سنم يهونوم هلو يزياتشنم كأن سموان ساعتوان وروانم زمنونم انديس افوازززو داقمنيام بات آوتاتو بيتوچ بده جافاتشوم المكنون ايالو انديس افوازززو كاسرا عارات تامت بوهالا كدوس هاواري اي باولسو وداتينا اگر متا كبري قباونا يمدان تاچن ييسوس كرستوس موردون كمبي تاچن كقدس دنگل ماريام كسقواسقا كنفسو نفس نستو مولدون مكرامك قبلون مسقلون ناموتونم بسوستنياو قن منساتونم مارغونم بهيوان بموتان لمفرد داغمنيا ممطاتون استمارا ياتينا سوجين ياهارياون سبكت بسمو غزي اجيغا دنقو ودي ديونا سيوسم روطو اندي بلاو نغروت عند سو زاري ودا اغراچن متتون انيا የማናውቀውን ወይም ከኛ በፊት የነበረውን የአባቶቻችን የማያውቁትን በአዲስ አምላክ ስም አስተማረን ዲዮናሲዮስም ልኮ ሐዋርያው ጳውሎስን ወደ እርሱ አስመጥቶ በአገራችን ውስጥ በአዲስ አምላክ ስም የምታስተምረው ምንድነው አለው ቅዱስ ጳውሎስም በአደባባያችሁ መካከለ አልፍ ሲሄድ በአማልክቶቻችሁ ቤቶች በደጃፍ ላይ ለመክኑን የሚል ጽሑፍ አየው ይህም የማይመረመር አምላክ ወረደ ማለት ነው እኔም ለእናንተ የምሰብከው ይህን ነው ብሎ መለሰ በዚያን ጊዜ ከ14 ዓመት በፊት ያጻፈውን ያን መጽሐፍ ያመጣው ዘንድ ኡሲፎስን አዘዘው ሁለተኛም ጊዜውንና ወራቱን ሐዋርያውን ጠየቀው እርሱም በመጋቢት ወር በ27 አርብ ቀን በ6 ሰዓት ክብር ይግባውና ጌታችን ኢየሱስ ክርስቶስ ያን ጊዜ እንደ ተሰቀለ ጻሃይም እንደ ጨለመ ምድርም እንደ ተናወጸች አስረዳው ያቴና ሰዎች ይህን በሰሙ ጊዜ ከቅዱስ ዲዮናሲዮስ ጋራ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ የክርስትናን ጥምቀትንም አጠመቃቸው ዲዮናሲዮስንም በእርሱ ላይ ኤጲስቆጶስነትን አድርጎ ሾሙ የቤተክርስቲያንንም ሥርዓትን የተረጎመ እርሱ ነው ከዚህ በኋላ በባህር አቅራቢያ ወደ አለ አገር በመሄድ በሐዋርያት ዘመን አስተማረ ብዙ ወገኖችንም ክብር ይግባውና በጌታችን አሳመነ ድንቆች የሆኑ ብዙዎች ታምራትን አደረገ ከሃዲ ንጉስ ጠማቲያኖስ ይዞ ጽኑ ስቃይንም ማሰቃየ ከዚያም የከበረች ራሱን በሰይፍ ቆረጠው የተቆረጠች ራሱንም በእጁ ይዞ ሁለት ምዕራፍ ያህል ጎዳና ተጓዘ ሁለተኛም የደቀ መዝሙሩ ምርቱንና የኡሲፎስንና የኡሪያኖስን ራሳቸውን ቆረጠ የሰማዕትነትን አክሊልም በመንግስተ ሰማያት ተቀበሉ እግዚአብሔር ምስጋና ይሁን እኛንም በሰማዕታት ጸሎት ይማረን በረከታቸው ከኔ ከናንተ ከሁላችን ከህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን በዚች ቀን ቅዱሳን ረውቃና አንጦኒዮስ በሰማዕትነት አረፉ ያባ በጸሎተ ሚካኤልም መታሰቢያው ነው በረከታቸው ከኔም ከናንተ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን በዚች ቀን የሴት ልጅ የሄኖስ የረፍቱ መታሰቢያ ነው እግዚአብሔርም ስም መጥራት የጀመረ ይህ ሄኖስ ነው ሄኖስ 190 ዓመት ኖረ
ቃይነንም ወለደው ቃይነንም ከወለደው በኋላ 715 ዓመት ኖረ ወንዶች ልጆችና ሴት ልጆች ወለደ በቀዳሜ ቀንም አረፈ መላው እድሜው 905 ሆነ በረከቱም ከኔ ከናንተ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን ስናነብ የጎደለውን ነጠበውን ባፈ መላእክት ሞልቶ ይቀበለን የሱ በጎ ፍቃድ ይሁን ዘንድ በአንድነቱነን ቅዱስ የሆነውን ስሙን አባታችን ይንበል አፍነ ዘብ ሰማያት ትቀደስ ምከ ትምጻ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዛበሰ ለነ ኢታብአነ እግዚኦ ውስተ ምንሱት አላድኅነነ ወባልሃነ እምኩሉ ኩይስ ምዚያከ ይእቲ መንግስት ኃይል ወስብሐት ለዓለመ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ መ እግዚአብሔር ጸባዖት ሰላም ለኪ ብርክት አንቲ ማንስ ተወብርክ ፍሬ ከርስኪ ተፈሲ ፍሴት ኦ ምለተ ጸጋ እግዚአብሔር ምስልኪ ሰአል ዮጸሊ ሀብ ፍቅሮ ልኪ ኢየሱስ ክርስቶስ ከመይ እስራኤልና አጣይና አሜን እጅግ አረጌ ማሳሰብ መወዶ ይህን ነው ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዚህል ቁጥር መላክ ለምትፈልጉ እንደዚሁም የዚህል ቁጥራችን እዚህ ጋር አስቀምጠናል ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ እንደዚሁም PayPal በPayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትስአፕ ቁጥሬ 00417797462 ደረሰኝቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው ክብር ያደለልን በጣም እናመሰግናለን